ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 1 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? እንኳን በሰላም አደረሳችሁ። ተማሪዎች አዲሱን የትምህርት ዘመን እንዴት ተቀበላችሁት? በአዲሱ የትምህርት ዘመን የመማሪያ መጻሕፍቶቻችሁን ቀድማችሁ በማንበብ ዝግጅት እንዳደረጋችሁ ተስፋ አደርጋለሁ። ተማሪዎች በ6ኛ ክፍል የህብረተሰብ ትምህርት ስለ ምስራቅ አፍሪካ መገኛ ስለ ህዝቡ አሰፋፈርና ስለ ምስራቅ አፍሪካ ህዝቦች ስለ ምንኖርባት መሬት ስለ መኖሪያ አካባቢያችንና ማህበራዊ ጉዳዮች በሰፊው ትማራላችሁ። በዛሬው የሬዲዮ ትምህርት ዝግጅት ስለ ምስራቅ አፍሪካ አንጻራዊ መገኛን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች አንጻራዊ መገኛ ምንድነው? አንጻራዊ መገኛ እንዴት ይገለጻል? የምስራቅ አፍሪካ የት ይገኛል? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ እንደተናገራችሁ ገምታለሁ። ጎበዞች የቦታዎችን መገኛ ለማወቅ ወይንም በገጠርም ሆነ በከተማ ከአንድ ስፍራ ወደ ሌላ ስፍራ ስትንቀሳቀሱ ወይንም አቅጣጫ ለማመልከት የምንጠቀምበት ዘዴ አንጻራዊ መገኛ ይባላል። የምስራቅ አፍሪካን አንጻራዊ መገኛ ስታጠኑ የየብስና የውሃ አካላት ከክልሉ ጋር ያላቸውን ግንኙነት ታነጻጽራላችሁ። ስለዚህ የአንድም ቦታ ወይንም ሀገር ወይንም ክልል አንጻራዊ መገኛን ለመግለጽ በአካባቢው የሚገኙ የየብስ ገጽታዎችንና የውሃ አካላትን መመልከት በጣም አስፈላጊ ነው። የውሃ አካላት በሌሉበት የአንድን ስፍራ አንጻራዊ መገኛ በአካባቢው ከሚገኙ አጎራባች ሀገሮች ጋር በማነጻጸር መግለጽ ትችላላችሁ። ከዚህም በላይ አንጻራዊ መገኛ ለመግለጽ በአካባቢው የሚገኝ ታዋቂ ነገርንና አበይት አቅጣጫ ተቋሚዎችን መጠቀም ይቻላል። አበይት አቅጣጫ ተቋሚዎች ሰሜን፣ ደቡብ፣ ምስራቅና ምዕራብ በመባል ይታወቃሉ። ምስራቅ አፍሪካ ደግሞ በአፍሪካ አህጉር ምስራቃዊ ክፍል ይገኛል። ምስራቅ አፍሪካ በአፍሪካ አህጉር ከሚገኙት ዋና ዋና ክልሎች አንዱ ነው። በሰሜን ምስራቅ የቀይ ባህር እንዲሁም በደቡብ ምስራቅ የህንድ ውቅያኖስ የምስራቅ አፍሪካን የሚያዋስኑ
ወሃማ አካላት መሆናቸውን ከገለጻችሁ በትክክል መልሳችኋል። ተማሪዎች፣ የምስራቅ አፍሪካ ክልል በስንት ንዑሳን ክልሎች ይከፋፈላል? እስኪ እጃችሁን ያወጣችሁ መልሳችሁን ለመምራችሁ ነገሩ። እባክዎን መምር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሱን ለመምራችሁ ነገራችሁ። በጣም ጥሩ። የምስራቅ አፍሪካ ክልል በሶስት ንዑሳን ክልሎች ይከፈላል። እነርሱም የታላላቅ አይቆች ክልል፣ ዩጋንዳን፣ ታንዛኒያን፣ ሩዋንዳንና ብሩንዲን ያጠቃልላል። የአፍሪካ ቀንድ ሀገሮች ኢትዮጵያን፣ ኤርትራን፣ ጅቡቲንና ሶማሊያን ያካትታሉ። የህንድ ውቅያኖስ ደሴቶች ኮሞሮስን፣ ሪዩኒየንን፣ ሲሸልስን፣ ሞሪሺየስንና ማዳጋስካር የመሳሰሉትን ያጠቃልላል። ተማሪዎች፣ በምስራቅ አፍሪካ ኢትዮጵያና ሌሎች 18 ሀገሮች እንደሚኖሩ ታውቃላችሁ? እስኪ በምስራቅ አፍሪካ የሚገኙ ሀገራትን ዝርዝር እጃችሁን ያወጣችሁ ለመምራችሁ ነገሩ። እባክዎትን መምር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ዩጋንዳ፣ ማላዊ፣ ታንዛኒያ፣ ዛምቢያ፣ ዚምባብዌ፣ ሞዛምቢክ፣ ሞሪሺየስ፣ ኮሞሮስ፣ ሲሸልስ፣ ማዳጋስካርና ሪዩኒየን በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። አንጻራዊ መገኛ የቦታዎችን መገኛ ለማወቅ ወይንም በገጠርም ሆነ በከተማ ከአንድ ስፍራ ወደ ሌላ ስፍራ ስትንቀሳቀሱ ወይንም አቅጣጫን ለማመላከት የምንጠቀምበት ዘዴ መሆኑን፣ የአንድ ቦታ ወይንም ሀገር ወይንም ክልል አንጻራዊ መገኛ ለመግለጽ በአካባቢው የሚገኙ የየብስ ገጽታዎችንና የውሃ አካላትን መመልከት በጣም አስፈላጊ መሆኑን፣ የውሃ አካላት በሌሉበት የአንድን ስፍራ አንጻራዊ መገኛ በአካባቢው ከሚገኙ አጎራባች ሀገሮች ጋር በማነጻጸር መግለጽ እንደሚቻል፣ አበይት አቅጣጫ ጠቋሚዎች ሰሜን፣ ደቡብ፣ ምስራቅና ምዕራብ በመባል እንደሚታወቁ፣ ምስራቅ አፍሪካ በአፍሪካ አህጉር ምስራቃዊ ክፍል የሚገኝ መሆኑን፣ ምስራቅ አፍሪካ በአፍሪካ አህጉር ከሚገኙት ዋና ዋና ክልሎች አንዱ መሆኑን፣ በሰሜን ምስራቅ የቀይ ባህር እንዲሁም በደቡብ ምስራቅ የህንድ ውቅያኖስ የምስራቅ አፍሪካን የሚያዋስኑ ውሃማ አካላት መሆናቸውን፣ የምስራቅ አፍሪካ ክልል
በሶስት ኑሳን ክልሎች እንደሚከፈል የምስራቅ አፍሪካ ክልል የታላላቅ ሃይቆች ክልል የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶችን እንደሚያጠቃልል በምስራቅ አፍሪካ ኢትዮጵያን ጨምሮ ሌሎች 18 ሀገሮች እንደሚኖሩ በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ ኤርትራ ጅቡቲ ሶማሊያ ኬንያ ሩዋንዳ ብሩንዲ ዩጋንዳ ማላዊ ታንዛኒያ ዛምቢያ ዚምባብዌ ሞዛምቢክ ሞሪሸስ ኮሞሮስ ሲሸልስ ማዳጋስካርና ሪዩኒየን መሆናቸውን ተመራጭዋል። በመጨረሻም ጥቂት ጥያቄዎች ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። ተማሪዎች መልሱን ለመምራችሁ ተናገራችሁ? በጣም ጥሩ። አሁን ደግሞ እኔ መልሱን ልስጣችሁ። ምስራቅ አፍሪካ በአፍሪካ ሀገር ምስራቃዊ ክፍል የሚገኝ ክልል መሆኑን ከመለሳችሁ ትክክል ናችሁ። ሁለተኛው ጥያቄ የምስራቅ አፍሪካ ሀገራትን ዘርዝሩ። የምስራቅ አፍሪካ ሀገራትን ዘርዝሩ። በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ ኤርትራ ጅቡቲ ሶማሊያ ኬንያ ሩዋንዳ ብሩንዲ ዩጋንዳ ማላዊ ታንዛኒያ ዛምቢያ ዚምባብዌ ሞዛምቢክ ሞሪሸስ ኮሞሮስ ሲሸልስ ማዳጋስካርና ሪዩኒየን ናቸው በማለት ከመለሳችሁ ትክክል ናችሁ። ሶስተኛው ጥያቄያችን የሚሆነው የምስራቅ አፍሪካን ንዑሳን ክልሎች ዘርዝሩ። የምስራቅ አፍሪካን ንዑሳን ክልሎች ዘርዝሩ። የምስራቅ አፍሪካ የታላላቅ ሃይቆች ክልል የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶች በተባሉ ንዑሳን ክልሎች እንደሚከፈል ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እንገናኝ ድረስ ደና ይሁኑ መምህር ደና ሁኑ ተማሪዎች። የ6
ይህ የሚተላለፍ አይደለም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 10 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ግጅት ስለ ውሃ አካላት ምንነትና ይዘት የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ግጅት ደግሞ የምስራቅ አፍሪካ መልካ ምድራዊ ገጽታዎችን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች የምስራቅ አፍሪካ ክልል የሚሸፍነው የትኞቹን ሀገራት ነው? በምስራቅ አፍሪካ የሚገኘው መልካ ምድር ምን አይነት ገጽታ አለው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ነገሯቸው። ባኮ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። የምስራቅ አፍሪካ ክልል የሚሸፍነው ከሰሜን ምስራቅ እስከ ደቡብ ምስራቅ የተዘረጋ መልካ ምድርን ነው። ይህም ከኤርትራ እስከ ሞዛምቢክ ያሉትን ሀገራት እንዲሁም ዚምባብዌ፣ ማላዊና ዛምቢያን ያጠቃልላል። በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሸስና ሲሸልስ ደሴቶችን ያጠቃልላል። የምስራቅ አፍሪካ የመልካ ምድር ገጽታዎች ሜዳማ ስፍራዎችን፣ ኮረብታዎችን፣ አምባ ምድሮችን፣ ተራሮችን፣ ሸለቆዎችን እንዲሁም ረባዳ ስፍራዎችን ያካትታል። በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ የመልካ ምድር ገጽታ ተራራማ ነው። የምስራቅ አፍሪካ ዝቅተኛው ስፍራ የሚገኘው በኢትዮጵያ ነው። ይህ የኢትዮጵያ ዝቅተኛ ስፍራ የሚገኘው በአፋር ብሔራዊ ክልላዊ መንግስት ሲሆን የደናክል ሜዳማ ወይም ዝቅተኛ ስፍራ ተብሎ ይታወቃል። በዚህ ዝቅተኛ ስፍራ ከባህር ጠለል በታች 120 ሜትር ላይ ጥልቀት ያለው የኮባር ስምጥ ሸለቆ የሚባል ረባዳ ስፍራ ይገኛል። ተማሪዎች በምስራቅ አፍሪካ የሚገኘው ከፍተኛ ተራራ ማን ነው? የሚገኘውስ በየትኛው ሀገር ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። ባኮን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የሚገኘው ከፍተኛ ተራራ ስም ኪሊማንጃሮ ሲሆን የሚገኘው በታንዛኒያ ነው በማለት ከመለሳችሁ ትክክል ናችሁ። የምስራቅ አፍሪካ የበርካታ የከፍተኛ ተራራዎች መገኛዎች ናቸው። ኪሊማንጃሮ በምስራቅ አፍሪካ እንዲሁም በአፍሪካ ትልቁ ተራራ ነው። ይህ ተራራ ከባህር ጠለል በላይ ከፍታው 5895 ሜትር ሲሆን በታንዛኒያና በኬንያ ድንበር መካከል ይገኛል። በከፍታው በምስራቅ አፍሪካ ሁለተኛው ተራራ የኬንያ ጋራ በመባል የሚታወቅ ሲሆን ከባህር ጠለል በላይ ያለው ከፍታ 5199 ሜትር ነው። በሀገራችን የሚገኘው የራስ ዳሽን ተራራም ከባህር ጠለል በላይ 4620 ሜትር ከፍታ በማስመዝገብ በአራተኛ ደረጃ ላይ ይገኛል። ተማሪዎች በምስራቅ አፍሪካ የሚገኘው ሌላው የመልክዓ ምድር አይነት የስምጥ ሸለቆ ነው። ለመሆኑ የስምጥ ሸለቆ ምንድነው? የስምጥ ሸለቆ እንዴት ይፈጠራል? የስምጥ ሸለቆ የሚሸፍነው የትኛውን ሀገራት ነው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። ስምጥ ሸለቆ በመሬት ገጽ ላይ በተፈጠሩ ተጓዳኝ ስንጥቆች መካከል የሚገኝ ዝቅተኛ ስፍራ ነው። ስምጥ ሸለቆ በመሬት ውስጣዊ ኃይሎች እንቅስቃሴ አማካኝነት በሚከሰቱ ተጓዳኝ ስንጥቆች ሳቢያና በስንጥቆች መካከል ያለው መሬት ወደ ታች በመስመጡ የሚፈጠር የመሬት ገጽ ነው። የስምጥ ሸለቆ ከሶሪያ እስከ ሞዛምቢክ ያሉ ሀገራትን ይሸፍናል በማለት ከተናገራችሁ ትክክል ናችሁ። የምስራቅ አፍሪካ ስምጥ ሸለቆ ከዓለማችን አስደናቂ የመልክዓ ምድር ገጽታዎች አንዱ ነው። የምስራቅ አፍሪካ የስምጥ ሸለቆ የሚገኝበት ስፍራ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ በተደጋጋሚ የሚከሰትበት በመሆኑ የተረጋጋ አይደለም። የስምጥ ሸለቆ መልክዓ ምድራዊ ገጽ በምስራቅ አፍሪካ በኢትዮጵያ በኤርትራ በጅቡቲ በኬንያ በዩጋንዳና በታንዛኒያ ይገኛል። ከመካከለኛው ምስራቅ ከሶሪያ አንስቶ እስከ ሞዛምቢክ የሚደርሰው ስምጥ ሸለቆ ታላቁ ስምጥ ሸለቆ በመባል ይታወቃል። ታላቁ ስምጥ ሸለቆ ከመነሻው ጀምሮ እስከ ሞዛምቢክ ያለው ርዝመት 7200 ኪሎ ሜትር ይደርሳል። ይህ ስምጥ ሸለቆ የዓለም ትልቁ ስምጥ ሸለቆ በመባል ይታወቃል። የምስራቅ አፍሪካ ስምጥ ሸለቆ የዓለም ትልቁ የስምጥ ሸለቆ አካል ነው። የምስራቅ አፍሪካ ስምጥ ሸለቆ ርዝመት 5200 ኪሎ ሜትር ይደርሳል። የምስራቅ አፍሪካ የስምጥ ሸለቆ በኢትዮጵያ ውስጥም ይገኛል። በኢትዮጵያ የሚገኘው የስምጥ ሸለቆ የኢትዮጵያ ስምጥ ሸለቆ በመባል ይታወቃል። የምስራቅ አፍሪካ የስምጥ ሸለቆ ምስራቃዊና ምዕራባዊ ቅርንጫፎች አሉት። ታላቁ የምስራቅ አፍሪካ ስምጥ ሸለቆ የታላላቅ ሐይቆች መገኛ ነው። በአካባቢው ንቅ ወይም አክቲቭ እሳተ ገሞራ፣ የከርሰ ምድር እንፋሎት፣ ልዩ ልዩ ማዕድናት፣ የዱር እንስሳትና አዋፍ ይገኛሉ። ተማሪዎች አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። የምስራቅ አፍሪካ ክልል ከሰሜን ምስራቅ እስከ ደቡብ ምስራቅ የተዘረጋውን መልክዓ ምድር የሚሸፍን መሆኑን፣
የምስራቅ አፍሪካ ክልል ከኤርትራ እስከ ሞዛምቢክ ያሉትን ሀገራት እንዲሁም ዚምባብዌ፣ ማላዊን፣ ዛምቢያን በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሺየስና ሲሸልስ ደሴቶችን የሚያጠቃልል መሆኑን የምስራቅ አፍሪካ የመልክዓ ምድር ገጽታዎች ሜዳማ ስፍራዎችን፣ ኮረብታዎችን፣ አምባ ምድሮችን፣ ተራሮችን፣ ሸለቆዎችን እንዲሁም ረባዳ ስፍራዎችን እንደሚያካትት ምስራቅ አፍሪካ የበርካታ የከፍተኛ ተራራዎች መገኛ መሆኑን ኪሊማንጃሮ በታንዛኒያ የሚገኝ የምስራቅ አፍሪካ ከፍተኛ ተራራ መሆኑን ኪሊማንጃሮ ከባህር ጠለል በላይ 5895 ሜትር ከፍታ ያለውና በታንዛኒያና በኬንያ ድንበር መካከል የሚገኝ መሆኑን በምስራቅ አፍሪካ በከፍታው ሁለተኛው ተራራ የኬንያ ጋራ መሆኑን በሀገራችን ከባህር ጠለል በላይ 4620 ሜትር ከፍታ ላይ የሚገኘው የራስ ዳሽን ተራራ በአራተኛ ደረጃ ላይ እንደሚገኝ ስምጥ ሸለቆ በመሬት ገጽ ላይ በተፈጠሩ ተጓዳኝ ስንጥቆች መካከል የሚገኝ ዝቅተኛ ስፍራ መሆኑን ስምጥ ሸለቆ በመሬት ውስጣዊ ኃይሎች እንቅስቃሴ አማካኝነት በሚከሰቱ ተጓዳኝ ስንጥቆች ሳቢያና በስንጥቆች መካከል ያለው መሬት ወደታች በመሰርጎዱ የሚፈጠር የመሬት ገጽ መሆኑን የስምጥ ሸለቆ ከሶሪያ እስከ ሞዛምቢክ ያሉ ሀገራትን እንደሚሸፍን የምስራቅ አፍሪካ ስምጥ ሸለቆ ከዓለማችን አስደናቂ የመልክዓ ምድር ገጽታዎች አንዱ መሆኑን የምስራቅ አፍሪካ የስምጥ ሸለቆ የሚገኝበት ስፍራ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ በተደጋጋሚ የሚከሰትበት በመሆኑና የተረጋጋ ያለ መሆኑን የስምጥ ሸለቆ መልክዓ ምድራዊ ገጽታ በምስራቅ አፍሪካ በኢትዮጵያ፣ በኤርትራ፣ በጅቡቲ፣ በኬንያ፣ በዩጋንዳና በታንዛኒያ እንደሚገኝ ከመካከለኛው ምስራቅ ከሶሪያ አንስቶ እስከ ሞዛምቢክ የሚደርሰው ስምጥ ሸለቆ ታላቁ ስምጥ ሸለቆ በመባል እንደሚታወቅ ታላቁ ስምጥ ሸለቆ ከመነሻው ጀምሮ እስከ ሞዛምቢክ ያለው ርዝመት 7200 ኪሎ ሜትር እንደሚደርስ የምስራቅ አፍሪካ የስምጥ ሸለቆ የዓለም ትልቁ የስምጥ ሸለቆ አካል መሆኑን የምስራቅ አፍሪካ የስምጥ ሸለቆ ርዝመት 5200 ኪሎ ሜትር እንደሚደርስ የምስራቅ አፍሪካ የስምጥ ሸለቆ በኢትዮጵያ ውስጥ እንደሚገኝ በኢትዮጵያ የሚገኘው የስምጥ ሸለቆ የኢትዮጵያ ስምጥ ሸለቆ በመባል እንደሚታወቅ የምስራቅ አፍሪካ የስምጥ ሸለቆ ምስራቃዊና ምዕራባዊ ቅርንጫፎች እንዳሉት ታላቁ የምስራቅ አፍሪካ ስምጥ ሸለቆ የታላላቅ ሐይቆች መገኛ መሆኑን ታላቁ የምስራቅ አፍሪካ ስምጥ ሸለቆ አካባቢ ንቅ ወይም አክቲቭ እሳተ ገሞራ የከርሰ ምድር እንፋሎት ልዩ ልዩ ማዕድናት የዱር እንስሳትና አዋፍ እንደሚገኙ ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ የምስራቅ አፍሪካ ስምጥ ሸለቆ የሚገኘው በየትኞቹ ሀገራት ነው? የምስራቅ አፍሪካ ስምጥ ሸለቆ የሚገኘው በየትኞቹ ሀገራት ነው? ተማሪዎች መልሱን ለመምራችሁ ነገራችሁ። መልካም። የምስራቅ አፍሪካ ስምጥ ሸለቆ በኢትዮጵያ፣ በኤርትራ፣
በጅቡቲ፣ በኬንያ፣ በዩጋንዳና በታንዛኒያ ይገኛል ካላችሁ ትክክል ናችሁ። ሁለተኛው ጥያቄ ደግሞ ላቀርብላችሁ። በምስራቅ አፍሪካ የሚካተቱት ሀገራት የትኞቹ ናቸው? በምስራቅ አፍሪካ የሚካተቱት ሀገራት የትኞቹ ናቸው? ተማሪዎች መልሱን ለመምራችሁ ነገራችሁ መልካም። የምስራቅ አፍሪካ ኤርትራን፣ ኢትዮጵያን፣ ጅቡቲን፣ ኬንያን፣ ዩጋንዳን፣ ሩዋንዳን፣ ሞዛምቢክን፣ ዚምባብዌን፣ ማላዊን፣ ዛምቢያን፣ በተጨማሪም በህንድ ውቅያኖስ የሚገኙ የማዳጋስካር፣ የኮሞሮስ፣ የሞሪሼስና ሲሸልስ ደሴቶችን ያጠቃልላል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች። አለማችን መሬታችን መጠለያችን መኖሪያችን ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት የምስራቅ አፍሪካ መልካም ምድራዊ ገጽታዎችን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በምስራቅ አፍሪካ ስለሚገኙ ልዩ ልዩ እጽዋትና የዱር እንስሳት በአጭሩ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ ምንድነው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ነገሯቸው። ባኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ መልካም። በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ የተፈጥሮ አካባቢውና የአየር ንብረቱ ምቹነት መሆኑን ከተናገራችሁ ትክክል ናችሁ። በምስራቅ አፍሪካ የጠረፍ አካባቢና ከፍተኛ አካባቢዎች የተለያዩ ደኖች ይገኛሉ። በምስራቅ አፍሪካ በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ የከፍተኛ ስፍራዎች ደኖች በብዛት ይገኛሉ።
የከፍተኛ ስፍራ ደን ከ1300 እስከ 4000 ሜትር በሚደርስ ከፍታ ላይ ይገኛል። በምስራቅ አፍሪካ የተለያዩ እጽዋትና የዱር እንስሳት ይገኛሉ። ኢትዮጵያ በምስራቅ አፍሪካ ከሚገኙ ሀገራት አንዷ ናት። በኢትዮጵያ ከፊል በረሃማና በረሃማ ስነ ምህዳሮች የተለያዩ እጽዋትና የዱር እንስሳት ይገኛሉ። በዛሬው የሬዲዮ ትምህርት ዝግጅት በደንከል በረሃ ስለሚገኙ የዱር እንስሳት እንነጋገራለን። ተማሪዎች፣ የደንከል በረሃ በየት አካባቢ ይገኛል? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ነገሯቸው። ዋኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። የደንከል በረሃ በኢትዮጵያ ኤርትራና በጅቡቲ መካከል ይገኛል በማለት ከመለሳችሁ ትክክል ናችሁ። የደንከል በረሃ በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ ነው። ይህ በረሃ ከባህር ጠለል በታች 120 ሜትር ጥልቀት አለው። ይህ በረሃማ አካባቢ አማካኝ ዕለታዊ የሙቀት መጠን 27 ዲግሪ ሴልሺየስ ነው። የአካባቢው አመታዊ የዝናብ መጠን ከ200 ሚሊሜትር በታች ነው። በአካባቢው በጣም ጥቂት እጽዋት ይገኛሉ። በአካባቢው የሚገኙት እጽዋት ቁጥቋጦዎችንና እጅብ ብለው የበቀሉ የሳር ዝርያዎችን ያጠቃልላሉ። በደንከል በረሃ በተወሰኑ አካባቢዎች የዱር አህያና ገመሬ ዝንጀሮዎችን የመሳሰሉ የዱር እንስሳትም ይገኛሉ። ተማሪዎች በምስራቅ አፍሪካ የምትገኘው ሌላዋ ሀገር ኬንያ ናት። በመቀጠል በኬንያ የሚገኙ እጽዋትንና የዱር እንስሳትን እንመለከታለን። በምስራቅ አፍሪካ የምትገኘው ኬንያ የተለያዩ የእጽዋት አይነቶችና የሳር ምድር አላት። በኬንያ በሳርና በሌሎች የእጽዋት አይነቶች ከተሸፈኑ ስፍራዎች አንዱ ማሳይ ማራ ነው። ማሳይ ማራ ጥቅጥቅ ባሉ ቁጥቋጦዎችና በግራር እጽዋት የተሸፈነ ነው። ማሳይ ማራ 1150 ካሬ ኪሎ ሜትር ስፋት አለው። ማሳይ ማራ በአካባቢው በሚገኙና ቁጥራቸው ከ2 ሚሊዮን በላይ በሚደርሱ ከቦታ ወደ ቦታ በሚዘዋወሩ የዱር አራዊት ይታወቃል። በማሳይ ማራ አካባቢ የሜዳ አህያዎች መንጋ፣ ከፍተኛ ያንበሳ መንጋ፣ ጅብ፣ ነብርና አቦ ሸማኔ ይገኛሉ። ተማሪዎች የዕለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ የተፈጥሮ አካባቢውና የአየር ንብረቱ ምቹ መሆኑን፣ በምስራቅ አፍሪካ የጠፈር አካባቢና ከፍተኛ አካባቢዎች የተለያዩ ደኖች የሚገኙ መሆናቸውን፣ በምስራቅ አፍሪካ በኢትዮጵያ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ የከፍተኛ ስፍራ ደኖች የሚገኙ መሆናቸውን፣ የከፍተኛ ስፍራ ደን ከ1300 እስከ 4000 ሜትር በሚደርስ ከፍታ ላይ የሚገኝ መሆኑን፣ በምስራቅ አፍሪካ የተለያዩ እጽዋትና
የዱር እንስሳት መገኘታቸውን በኢትዮጵያ ከፊል ብርሃማና ብርሃማ ስነ ምህዳሮች የተለያዩ እጽዋትና የዱር እንስሳት የሚገኙ መሆናቸውን የደንከል ብርሃ በኢትዮጵያ ኤርትራና በጅቡቲ መካከል የሚገኝ መሆኑን የደንከል ብርሃ በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ መሆኑን የደንከል ብርሃ ከባህር ጠለል በታች 120 ሜትር ጥልቀት እንዳለው በደንከል ብርሃ የሚገኙ እጽዋት ቁጥቋጦዎችንና እጅብ ብለው የበቀሉ የሳር ዝርያዎች መሆናቸውን በደንከል ብርሃ በተወሰኑ አካባቢዎች የዱር አህያና ገመሬ ዝንጀሮዎችን የመሳሰሉ የዱር እንስሳት የሚገኙ መሆኑን በምስራቅ አፍሪካ በመትገኘው ኬንያ የተለያዩ የጽዋት አይነቶችና የሳር ምድር መገኛ መሆኗን በኬንያ በሳርና በሌሎች የእጽዋት አይነቶች ከተሸፈኑ ስፍራዎች አንዱ ማሳይ ማራ መሆኑን ማሳይ ማራ ጥቅጥቅ ባሉ ቁጥቋጦዎችና በግራር እጽዋት የተሸፈነ መሆኑን ማሳይ ማራ 1150 ካሬ ኪሎ ሜትር ስፋት ያለው መሆኑን ማሳይ ማራ በአካባቢው በሚገኙና ቁጥራቸው ከሁለት ሚሊዮን በላይ በሚደርሱ ከቦታ ወደ ቦታ በሚዘዋወሩ የዱር አራዊት የሚታወቅ መሆኑን በማሳይ ማራ አካባቢ የሜዳ አህያዎች መንጋ ከፍተኛ የአንበሳ መንጋ ጅብ ነብርና አቦሸማኔ መገኘታቸውን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በየትኞቹ ሀገራት ነው? በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በየትኞቹ ሀገራት ነው? ተማሪዎች መልሱን ለክፍል መምራችሁ ተናገራችሁ? ጎበዞች። በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ ነው ካላችሁ ትክክል ናችሁ። በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ ነው ካላችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። በማሳይ ማራ አካባቢ የሚገኙት የትኞቹ የዱር እንስሳት ናቸው? በማሳይ ማራ አካባቢ የሚገኙት የትኞቹ የዱር እንስሳት ናቸው?
ተማሪዎች መልሱን ለክፍል መምራችሁ ተናገራችሁ? መልካም። በማሳይ ማራ አካባቢ የሚገኙት የዱር እንስሳት የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦሸማኔ ናቸው በማለት ከመለሳችሁ ትክክል ናችሁ። በማሳይ ማራ አካባቢ የሚገኙት የዱር እንስሳት የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦሸማኔ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ይሁኑ ተማሪዎች። አዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ ስለሚገኙ ልዩ ልዩ እጽዋትና የዱር እንስሳትን በተመለከተ የተዘጋጀውን ትምህርት ተመራጫል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ የዱር እንስሳት ራሳቸውን እንዴት አላምደው እንደሚኖሩ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር፣ ቀንቀን በመተኛት ለሊት በመንቀሳቀስ፣ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው ይኖራሉ በማለት ከተናገራችሁ ትክክል ናችሁ። በምስራቅ አፍሪካ ከፍተኛ ስፍራዎች የሚኖሩ የዱር እንስሳት ምግብ ለማግኘት ከፍተኛ ፉክክር ያደርጋሉ። የዱር እንስሳቱ ከአካባቢያቸው ጋር ሊያስማሟቸው የሚችሉ የተለያዩ ገጽታዎች አዳብረዋል። ይህ ተፈጥሯዊ ሁኔታ ራስን ከአካባቢ ጋር ማስማማት ወይም ቀስ በቀስ ማላመድ ይባላል። ለምሳሌ በምስራቅ አፍሪካ ከፍተኛ ስፍራ ደን ውስጥ የሚኖሩ የዱር እንስሳት ዝንጀሮዎች፣ ቺምፓንዚዎች፣ ጎሪላዎችና ልዩ ልዩ አዋፍ ይገኛሉ። በዚህ ደን የሚኖሩ የዱር እንስሳትና አዋፍ ከደኑ የሚያገኙትን በመመገብ ይኖራሉ። በስርዓተ ምህዳሩ የተፈጥሯዊ አካባቢና እንስሳቱ በመደጋገፍ ይኖራሉ። በመውቃት የሳር ምድር አካባቢ የሚኖሩ ልዩ ልዩ አጥቢ እንስሳት፣ በደረታቸው የሚሳቡ እንስሳትና አዋፍ ይገኛሉ።
የብርሃም ሆነ የከፊል ብርሃማ አካባቢ የዱር እንስሳት በአካባቢው የሚታየውን ሙቀትና የውሃ እጥረትን ተቋቁመው እንዲኖሩ የሚያስችላቸው የተፈጥሮ ችሎታ አላቸው። ስለዚህ ብዙዎቹ የብርሃ እንስሳት ቀን ሙቀቱ ከፍተኛ ሲሆንባቸው በመተኛት ለሊት ደግሞ የአካባቢው ሙቀት ሲቀንስ ንቁ በመሆን ምግባቸውን ለመፈለግ ለአደን ይሰማራሉ። ተማሪዎች፣ በምስራቅ አፍሪካ የዱር እንስሳት የሚገኙት በየት ሀገሮች ነው? በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ንገሯቸው። ባኮ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምራችሁ ተናገራችሁ? መልካም። በምስራቅ አፍሪካ በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ የዱር እንስሳት በብዛት ይገኛሉ በማለት ከመለሳችሁ ትክክል ናችሁ። በምስራቅ አፍሪካ በርካታ የዱር እንስሳት የሚገኙት በደኖችና በሳር ምድሮች ነው። የዱር እንስሳት ለአካባቢው ውበት በመሆናቸው ጎብኚዎችን ለመሳብ ይጠቅማሉ። የዱር እንስሳት በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ በሚገኙ በጣም በተደራጁ ብሔራዊ ፓርኮችና ጥብቅ ስፍራዎች ይገኛሉ። በተፈጥሮአዊ አካባቢ በእጽዋት ላይ ጉዳት ሲደርስና ደኖች ሲወድሙ በዱር እንስሳት ላይ አደጋ ይከሰታል። በዓለማችን የሚታየው የአየር ንብረት ለውጥ በዱር እንስሳት ህይወት ላይ ቅጽበታዊና አሉታዊ አደጋ ያስከትላል። ይህ ችግር ጎልቶ የሚታየው በአፍሪካ ነው። የደኖች መጨፍጨፍ፣ በሰደድ እሳት መውደምና የዱር እንስሳት በህገወጥ መንገድ መታደን በብዙ መቶዎች የሚቆጠሩ የዱር እንስሳት ዝርያዎች አካባቢውን ለቀው እንዲሰደዱና ዝርያቸው እንዲጠፋ ምክንያት ይሆናል። ለምሳሌ በምስራቅ አፍሪካ ዝሆን፣ ጎሬላ፣ አቦ ሸማኔና ነብር ለአደጋ የተጋለጡ አጥቢ እንስሳት ናቸው። ተማሪዎች፣ አሁን ደግሞ የለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር ቀንቀን በመተኛት ለሊት በመንቀሳቀስ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው እንደሚኖሩ፣ በምስራቅ አፍሪካ ከፍተኛ ስፍራዎች የሚኖሩ የዱር እንስሳት ምግብ ለማግኘት ከፍተኛ ፉክክር እንደሚያደርጉ፣ የዱር እንስሳቱ ከአካባቢያቸው ጋር ሊያስማሟቸው የሚችሉ የተለያዩ ገጽታዎች ማዳበራቸውን፣ በምስራቅ አፍሪካ ከፍተኛ ስፍራ ደን ውስጥ የሚኖሩ የዱር እንስሳት ዝንጀሮች፣ ቺምፓንዚዎች፣ ጎሬላዎችና ልዩ ልዩ አዋፍት እንደሆኑ፣ በሞቃት የሳር ምድር አካባቢ የሚኖሩ ልዩ ልዩ አጥቢ እንስሳት በደረታቸው የሚሳቡ እንስሳትና አዋፍ እንደሆኑ፣ የበረሃም ሆነ የከፊል በረሃማ አካባቢ የዱር እንስሳት በአካባቢው የሚታየውን ሙቀትና የውሃ እጥረትን ተቋቁሞ ለመኖር የሚያስችላቸው የተፈጥሮ ችሎታ ማዳበራቸውን፣ ብዙዎቹ የበረሃ እንስሳት ቀን ሙቀቱ ከፍተኛ ሲሆንባቸው በመተኛት ለሊት ደግሞ የአካባቢው ሙቀት ሲቀንስ ንቁ በመሆን ምግባቸውን ለመፈለግ ለአደን እንደሚሰማሩ፣ በምስራቅ አፍሪካ በኬንያ፣ በታንዛኒያ፣ በዩጋንዳ፣
በሩዋንዳና በኢትዮጵያ የዱር እንስሳት በብዛት እንደሚገኙ በምስራቅ አፍሪካ በርካታ የዱር እንስሳት የሚገኙት በደኖችና በሳር ምድሮች እንደሆነ የዱር እንስሳት ለአካባቢው ውበት በመሆናቸው ጎብኚዎችን ለመሳብ እንደሚጠቅሙ የዱር እንስሳት በኬንያ በታንዛኒያ በዩጋንዳ በሩዋንዳና በኢትዮጵያ በሚገኙ በጣም በተደራጁ ብሔራዊ ፓርኮችና ጥብቅ ስፍራዎች እንደሚገኙ በተፈጥሯዊ አካባቢ በእጽዋት ላይ ጉዳት ሲደርስና ደኖች ሲወድሙ በዱር እንስሳት ላይ አደጋ እንደሚከሰት በዓለማችን የሚታየው የአየር ንብረት ለውጥ በዱር እንስሳት ህይወት ላይ ቅጽበታዊና አሉታዊ አደጋ እንደሚያስከትል የደኖች መጨፍጨፍ በሰደድ እሳት መውደምና የዱር እንስሳት በህገወጥ መንገድ መታደን በብዙ መቶዎች የሚቆጠሩ የዱር እንስሳት ዝርያዎች አካባቢያቸው ለቀው እንዲሰደዱና ዝርያቸው እንዲጠፋ ምክንያት መሆኑን በምስራቅ አፍሪካ ዝሆን ጎሬላ አቦሸማኔና ነብር ለአደጋ የተጋለጡ አጥቢ እንስሳት መሆናቸውን ተመራጨዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? ተማሪዎች መልሱን ለመምራችሁ ነገራችሁ? መልካም። በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት ዝሆን፣ ጎሪላ፣ አቦሸማኔና ነብር ካላችሁ ትክክል መልሳችኋል። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? በጣም ጎበዞች። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር ቀንቀን በመተኛት ለሊት በመንቀሳቀስ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው ይኖራሉ በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቀል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች። ዓለማችን መሬታችን መጠለያችን መኖሪያችን ውቅያኖስ ባህርሽ ወንዞችና ሐይቆችሽ ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በ6ኛ ክፍል ህብረተሰብ።
አዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የዱር እንስሳት ራሳቸውን እንዴት ካካቢያቸው ጋር አላምደው እንደሚኖሩ በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያሳድሩ ተፈጥሯዊና ሰው ሰራሽ ምክንያቶችን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በአካባቢያችን በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርጉ ምክንያቶች ምንድናቸው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ንገሯቸው። ዋኮ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች፣ መልሳችሁ ለመምራችሁ ተናገራችሁ? መልካም። በአካባቢያችን በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርጉ ምክንያቶችን ተፈጥሯዊና ሰው ሰራሽ በማለት በሁለት መክፈል እንችላለን። በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርጉ ምክንያቶች የአየር ንብረት አይነት፣ ከፍተኛ የዝናብ መጠንና የከፍታ መጠን ናቸው በማለት ከመለሳችሁ ትክክል ናችሁ። የተፈጥሮ እጽዋት አይነት በአፈር አይነት፣ በአየር ንብረትና በከፍታ መለያየት የተነሳ የተለያየ ሊሆን ይችላል። ሁሉም እጽዋት ተመሳሳይ የአፈር አይነት፣ የአየር ንብረት፣ የዝናብ መጠንና ከፍታ አይፈልጉም። በተመሳሳይ ሁኔታ ሁሉም የዱር እንስሳት በተመሳሳይ ስፍራ አይገኙም። በአንድ አካባቢ የሚገኙ የእጽዋት አይነቶች በአካባቢው የሚገኘው የአፈር አይነት፣ የአየር ንብረትና የከፍታ ልዩነት ነጸብራቅ ናቸው። የተለያዩ እጽዋት ጥቅጥቅ ብለው የሚኖሩበት ስፍራ ዝናባማና ሞቃት የአየር ንብረት፣ ከፍተኛ የዝናብ መጠንና መካከለኛ ከፍታ ይኖራል። በዚህ ስፍራ የተለያዩ የዱር እንስሳት አይነትም በብዛት ይገኛሉ። በተቃራኒው በጣም ሞቃታማ ወይንም በጣም ቀዝቃዛ የአየር ንብረት ባላቸው አካባቢዎች የተፈጥሮ እጽዋት ሽፋን በጣም ዝቅተኛ ነው። በተመሳሳይ በአካባቢው የሚገኙ የዱር እንስሳት ሽፋንም አነስተኛ ይሆናል። በአንድ አካባቢ ድርቅ ሲከሰት የእጽዋት ሽፋን ይቀንሳል። ስለዚህ የመሬት ገጽ እጽዋት አልባ ይሆናል። የእጽዋት ሽፋን የሌለው የመሬት ገጽ ደግሞ በቀላሉ ይሸረሸራል። በመሬት መሸርሸር ለምነቱን ያጣ አፈር እጽዋት ለማብቀልና ለማሳደግ አይመችም። ይህ ደግሞ በአካባቢው የሚኖሩ የዱር እንስሳት በመጠለያና በምግብ ጦት አካባቢው ለቀው እንዲሰደዱ ያስገድዳቸዋል። በአካባቢያችን በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሰው ሌላው ምክንያት ሰው ሰራሽ ነው። አብዛኛውን ጊዜ ሰው ሰራሽ ምክንያቶች የሰው ልጆች በአካባቢያቸው በሚያደርጉት ጣልቃ ገብነት የሚፈጥሩት ተጽዕኖዎች ናቸው። ተማሪዎች፣ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች ምን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። ባኮ መምህር የተማሪዎቹ መልሶች ይቀበሏቸው።
ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች ፈጣን የህዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት ናቸው በማለት ከመለሳችሁ ትክክል ናችሁ። በምስራቅ አፍሪካ በርካታ ስፍራዎች በሰው ሰራሽ ምክንያቶች የጽዋትና የእንስሳት ቁጥር ከጊዜ ወደ ጊዜ እየቀነሰ መጥቷል። ለምሳሌ በኬንያ የሚገኙት የናይሮቢና የምኮማዚ ፓርኮች ጥሩ ምሳሌዎች ናቸው። በኬንያ ጥብቅ አካባቢዎች፣ በጠረፍ አካባቢዎች የታየው የከተሞች መስፋፋትና የቱሪዝም እድገት ለእንስሳትና ለእጽዋት ዝርያዎች መቀነስ በምክንያትነት ይጠቀሳል። በዩጋንዳ በተካሄደው የእርስ በርስ ጦርነት በዩጋንዳ መርቺሰን ፏፏቴ ብሔራዊ ፓርክ የእጽዋት ሽፋን በከፍተኛ ሁኔታ ቀንሷል። ይህ ሁኔታ በፓርኩ የሚገኙ እንስሳት አካባቢያቸውን ለቀው ወደ ሌሎች ስፍራዎች እንዲኮበልሉ አስገድዷል። የደኖች መጨፍጨፍ በሰደድ እሳት መውደምና የዱር እንስሳት በሕገ ወጥ መንገድ መታደን በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች ናቸው። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በአካባቢያችን በተፈጥሮ ጽዋት በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርጉ ምክንያቶች ተፈጥሯዊና ሰው ሰራሽ ተብለው በሁለት እንደሚከፈሉ፣ የአየር ንብረት ከፍተኛ የዝናብ መጠንና የከፍታ መጠን በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርጉ ተፈጥሯዊ ምክንያቶች መሆናቸውን፣ የተፈጥሮ እጽዋት አይነት በአፈር አይነት፣ በአየር ንብረቱና በከፍታ መለያየት የተነሳ እንደሚለያዩ፣ ሁሉም እጽዋት ተመሳሳይ የአፈር አይነት፣ የአየር ንብረት፣ የዝናብ መጠንና ከፍታ እንደማይፈልጉ፣ ሁሉም የዱር እንስሳት በተመሳሳይ ስፍራዎች እንደማይገኙ፣ በአንድ አካባቢ የሚገኙ የእጽዋት አይነቶች በአካባቢው የሚገኘው የአፈር አይነት፣ የአየር ንብረትና የከፍታ ልዩነት ነጸብራቅ መሆናቸውን፣ የተለያዩ እጽዋት ጥቅጥቅ ብለው የሚኖሩበት ስፍራ ዝናባማና ሞቃታማ የአየር ንብረት፣ ከፍተኛ የዝናብ መጠንና መካከለኛ ከፍታ እንዳለው፣ በጣም ሞቃታማ ወይንም በጣም ቀዝቃዛ የአየር ንብረት ባላቸው አካባቢዎች የተፈጥሮ እጽዋት ሽፋን በጣም ዝቅተኛ መሆኑን፣ በአንድ አካባቢ ድርቅ ሲከሰት የእጽዋት ሽፋን መቀነሱን፣ የእጽዋት ሽፋን የሌለው የመሬት ገጽ በነፋስና በውሃ በመሸርሸር ለምነቱን እንደሚያጣ፣ የእጽዋት ሽፋን በሌለበት አካባቢ የሚኖሩ የዱር እንስሳት በመጠለያና በምግብ እጦት አካባቢውን ለቀው እንደሚሰደዱ፣ በአካባቢያችን የሰው ልጆች በአካባቢያቸው የሚያደርጉት ጣልቃ ገብነት በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ እንደሚያደርስ፣ ፈጣን የህዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች መሆናቸውን፣ የደኖች መጨፍጨፍ፣ የሰደድ እሳት መውደምና የዱር እንስሳት በሕገ ወጥ መንገድ መታደን በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ፣ የተፈጥሮ እጽዋት አይነት ከአካባቢ አካባቢ የሚለያየው በምን ምክንያት ነው? የተፈጥሮ እጽዋት አይነት ከአካባቢ አካባቢ የሚለያየው በምን ምክንያት ነው?
ተማሪዎች መልሱን ለመምራችሁ ተናገራችሁ? መልካም። የተፈጥሮ ጽዋት አይነት ከአካባቢ አካባቢ የሚለያየው በአፈር አይነት፣ በአየር ንብረትና በከፍታ መለያየት ነው ካላችሁ ትክክል ናችሁ። አሁን ደግሞ የመጨረሻውን ጥያቄ ላቀርብላችሁ። ተማሪዎች በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች ምን ምን ናቸው? በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች ምን ምን ናቸው? ተማሪዎች መልሱን ለመምራችሁ ነገራችሁ? በጣም ጎበዞች። ፈጣን የህዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት በተፈጥሮ ጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያደርሱ ሰው ሰራሽ ምክንያቶች መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች። ይህ የሚተላለፍ አይደለም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። One.
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። እንማርሻለን ይበልጥ እንድናውቅሽ በ6ኛ ክፍል ህብረተሰብ ትምህርት። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ ተማሪዎች? ባለፈው የሬዲዮ ትምህርት ግጅት ስለ ምስራቅ አፍሪካ አንጻራዊ መገኛ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ግጅት ደግሞ የምስራቅ አፍሪካ ህዝቦች ዋና ዋና ስልጣኔን በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች በምስራቅ አፍሪካ የተነሱ ታላላቅ ስልጣኔዎች የት የት እንደነበሩ እንዲሁም ምን በመባል እንደሚታወቁ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የተነሱ ታላላቅ ስልጣኔዎች የሚገኙት በኑቢያ፣ በሜሮይና በአክሱም ነበር። ስልጣኔያቸውም በጣም ታዋቂ ነበር። ስልጣኔያቸውም የኑቢያ ስልጣኔ፣ የሜሮይ ስልጣኔና የአክሱም ስልጣኔ በመባል ይታወቃል። በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የኑቢያ ስልጣኔ ምን እንደነበር ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለመምራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች ኑቢያ ከቀይ ባህር በስተ ምዕራብ ከኢትዮጵያና ከሜሮይ በስተ ሰሜን ምዕራብ ይገኛል። ይህ አካባቢ በናይል ወንዝ ሸለቆ ዳርቻዎች በአስዋን በግብጽና በካርቱም መካከል የሚገኝ ሲሆን በአሁኑ ጊዜ የኑቢያ በረሃ በመባል ይታወቃል። ኑቢያውያን በግብጽ ይገዙ ነበር። ይህን አገዛዝ በመቃወም ባደረጉት ያለሰለሰ ትግል ነጻነታቸውን ሊቀዳጁ ይችላል። ነጻ ከወጡ በኋላ የራሳቸውን መንግስትም አቋቁመዋል። ይህ መንግስት ኩሽ በመባል ይታወቅ ነበር። የኩሽ መንግስት የመጀመሪያ ዋና ከተማ ናፓታ ይባል ነበር። በ8ኛውና በ7ኛው ዓመተ ዓለም መካከል የኩሽ መንግስት ኃያል ሆኖ ግዛቱን በማስፋፋት ጥንታዊ ግብጽን ሳይቀር መግዛት ችሎ ነበር። በሰሜን ምስራቅ ሱዳን የሚገኘው የኑቢያ በረሃ በዚያን ዘመን የጥንታዊ ኑቢያ አካል ነበር። አሁን ኑቢያ በረሃ የሚባለው አካባቢ ኑቢያውያን ብዙ ቤተ አምልኮዎች ገንብተው ነበር።
ተማሪዎች ቀጥሎ ደግሞ ጥንታዊ የሜሮይ ስልጣኔን እንመለከታለን። ጥንታዊ የሜሮይ ስልጣኔ ምን እንደነበር ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ጥንታዊ የሜሮይ ስልጣኔ ከናይል ወንዝ ምስራቃዊ ዳርቻ የተመሰረተ ነበር። ይህ ስፍራ ዛሬ ከካርቱም በስተሰሜን 150 ኪሎ ሜትር ርቀት ላይ ይገኛል። ስልጣኔውም የሜሮይ ስልጣኔ በመባል ይታወቅ ነበር። በጥንታዊቷ ሱዳን የኩሽ ህዝቦች የነገስታትን አስከሬን ለማሳረፍ ያመቻቸው ዘንድ ፒራሚዶች ሰርተው ነበር። እነዚህ ፒራሚዶች ሜሮይ ውስጥ ይገኛሉ። የኩሽ ስልጣኔ ከአንድ ሺህ ዓመተ ዓለም እስከ 350 ዓመተ ምህረት ድረስ መቆየት ችሎ ነበር። በዚያን ዘመን ሜሮይ በብረት ማንጠር ሥራ የታወቀች ነበረች። ንግድ ደግሞ የጥንታዊ ሜሮይ ህዝብ ዋነኛ የምጣኔ ሀብት መሠረት ነበር። የሜሮይ ነጋዴዎች ከሌላው ዓለም ጋር በአዱሊስ ወደብ በኩል ይገናኙ ነበር። ከሁለተኛው መቶ ዓመተ ምህረት ጀምሮ የሜሮይ ስልጣኔ ያሽቆልቆላል። ለሜሮይ ስልጣኔ ማሽቆልቆል ዋናው ምክንያት የአክሱም መንግስት መቋቋም ነበር። በአራተኛው ክፍለ ዘመን አጋማሽ ላይ አክሱም ሜሮይን ወራ፣ ዋና ከተማዋንም በማቃጠል አፈራርሳለች። በዚህ ወረራ የተነሳም የጥንታዊ ኩሽ መንግስት ሊወድቅ ችሏል። ተማሪዎች ጥንታዊ የአክሱም ስልጣኔ ምን እንደነበርና መቼ እንደተጀመረ ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። የአክሱም ስልጣኔ በምስራቅ አፍሪካ ሶስተኛው ጥንታዊ ስልጣኔ ነው። የአክሱም መንግስት መገኛው ኢትዮጵያ ውስጥ ሲሆን ዋና ከተማው በዛሬዋ አክሱም ነበር። ከሁለተኛው መቶ ዓመተ ዓለም እስከ ሰባተኛው መቶ ዓመተ ምህረት ባለው ጊዜ የአክሱም ስልጣኔ በሰሜን ምስራቅ አፍሪካ ሊያብብ ችሏል። የአክሱም ምጣኔ ሀብት በግብርናና በንግድ ላይ የተመሰረተ ነበር። ለአክሱም የንግድ እንቅስቃሴ ከውጪው ዓለም ጋር መገናኘት የአዱሊስ ወደብ ከፍተኛ ጥቅም ነበራት። አዱሊስ በቀይ ባህር ዳርቻ ላይ የምትገኝ ወደብ ነበረች። በአዱሊስ ወደብ አማካኝነት አክሱም የዝሆን ጥርስ፣ የኤሊ ዛጎል፣ የጉማሬ ቆዳ፣ ቅመማ ቅመም፣ ዕጣን፣ ወርቅ፣ ባልጩትና ሌሎች የከበሩ ድንጋዮችና ባሪያ ወደ ውጪ ትልክ ነበር። ከውጭ ሀገርም የጦር መሳሪያዎች፣ ከብር፣ ከወርቅና ከመስታወት የተሰሩ ቁሳቁስ፣ የተለያዩ ጨርቃጨርቆች፣ ከሸክላ የተሰሩ ቁሳቁስ፣ ወይንና የወይራ ዘይት ከሜዲትራኒያን ሀገሮች ታስገባ ነበር። አክሱም ከብረት የተሰሩ የመከላከያ መሳሪያዎች ከውጭ ታስገባ ነበር። በግዛቷ ውስጥ የመከላከያ መሳሪያዎችና ሌሎች ቁሳቁሶች ለማምረት ብረት በማንጠር ተጠቀም ነበር። የውስጥና የውጭ እንቅስቃሴዎች ለአክሱም መንግስት መውደቅ ምክንያት ሆነዋል ማለት ነው። ይሁን እንጂ ተዳክሞ የነበረው የአክሱም መንግስት እስከ 12ኛው ክፍለ ዘመን
መዝለቅ ችሎ ነበር። ተማሪዎች የለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። ኑቢያ ከቀይ ባህር በስተምዕራብ ከኢትዮጵያና ከሜሮይ በስተሰሜን ምዕራብ በናይል ወንዝ ሸለቆ ዳርቻዎች በአስዋን በግብጽና በካርቱም መካከል የነበረ ሲሆን በአሁኑ ጊዜ የኑቢያ በረሃ በመባል የሚታወቅ መሆኑን፣ ጥንታዊ የሜሮይ ስልጣኔ ከናይል ወንዝ ምስራቃዊ ዳርቻ ላይ የተመሰረተ እንደነበርና ዛሬ ይህ ስፍራ ከካርቱም በስተሰሜን 150 ኪሎ ሜትር ርቀት ላይ መገኘቱን፣ የአክሱም ስልጣኔ በምስራቅ አፍሪካ ሶስተኛው ጥንታዊ ስልጣኔ መሆኑን፣ የአክሱም መንግስት ዛሬ በኢትዮጵያ ውስጥ የሚገኝ መሆኑንና የምጣኔ ሀብቱ በግብርናና በንግድ ላይ የተመሰረተ መሆኑን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ንገሩ። የመጀመሪያው ጥያቄ፣ የጥንታዊ አክሱም መንግስት በንግድ እንቅስቃሴ ከውጪ ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? የጥንታዊ አክሱም መንግስት በንግድ እንቅስቃሴ ከውጪው ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? ተማሪዎች የአዱሊስ ወደብ በማለት ከመለሳችሁ ትክክል ናችሁ። ወደ ሁለተኛው ጥያቄ እንለፍ። ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? ተማሪዎች የሜሮይ በአክሱም መንግስት መወረር ነበር ካላችሁ ጥያቄውን በትክክል መልሳችኋል። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች። ይህ የሚተላለፍ አይደለም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 3። ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ?
ተማሪዎች ባለፈው የሬዲዮ ትምህርት ግጅት ስለ ምስራቅ አፍሪካ ህዝቦች ዋና ዋና ስልጣኔ የተዘጋጀውን ትምህርት ተምራቸዋል። በዛሬው የሬዲዮ ትምህርት ግጅት ደግሞ ስለ ቅርስ ምንነት የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች ለመሆኑ ቅርስ ምንድን ነው? በምስራቅ አፍሪካ ታላላቅ ቅርሶች የት የት እንደሚገኙ ታውቃላችሁ? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። የሰው ልጅ በረጅም ዘመናት የታሪክ ሂደት የፈጠራቸው ልዩ ልዩ ቁሳቁሶች፣ ህንጻዎች፣ መኖሪያ ስፍራዎች፣ አልባሳትና የተግባር መገልገያ መሳሪያዎች ቅርስ ይባላሉ። ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት ነው። የምስራቅ አፍሪካ ሀገራት ለረጅም ዘመናት ያካበቱትና ጠብቀው ያቆዩት በጣም በርካታ ቅርሶች አሏቸው። ተማሪዎች ቅርስ በስንት እንደሚከፈል ታውቃላችሁ? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። ቅርስ በሁለት ይከፈላል። እርሱም ቁሳዊና መንፈሳዊ ቅርስ በመባል ይታወቃል። ቁሳዊ ቅርስ ያለፈው ትውልድ ይጠቀምባቸው የነበሩ የተለያዩ ግንባታዎች፣ የተግባር መገልገያ መሳሪያዎች፣ የአምልኮ ስፍራዎች፣ ጌጣጌጦችና ያለፈው ትውልድ አጠቃላይ የኪነ ጥበብ ውጤቶች ስብስብ ነው። ቁሳዊ ቅርስ በአይን ሊታዩ በእጅ ሊዳሰሱ የሚችሉና ብዙ ዘመናትን ያስቆጠሩ የፈጠራ ውጤቶችን ማሳያ ነው። ለምሳሌ የአክሱም ሐውልት፣ የሜሮይ ጥንታዊ ፒራሚዶችና የኑቢያ ቤተ እምነቶች፣ የባህል ቃዎች፣ የማምረቻ መሳሪያዎች እንዲሁም የጦር መሳሪያዎች የመሳሰሉትን መጥቀስ ይቻላል። ቁሳዊ ቅርስ የአንድን ህብረተሰብ የስልጣኔ ደረጃ፣ እምነትና አስተሳሰብ እንዲሁም ማንነት የመግለጽ አቅም አለው። መንፈሳዊ ቅርስ ካለፈው ትውልድ በቅብብሎሽ የወረስነውን ተረት፣ ዘፈን፣ ጭፈራ፣ የሐዘን እንጉርጉሮ፣ እምነት፣ አለባበስ፣ ቀረርቶና ሽለላ የመሳሰሉትን የሚያሳይ የቅርስ አይነት ነው። መንፈሳዊ ቅርስ በአይን የማይታይ፣ የማይጨበጥና የማይዳሰስ የአንድ ህብረተሰብ መገለጫ ነው። መንፈሳዊ ቅርስ አንድ ህብረተሰብ እምነቱንና አስተሳሰቡን፣ ማንነቱንና ስልጣኔውን የሚገልጽበት ሀብት ነው። ተማሪዎች ቅርስ ለምን ይጠቅማል? እስኪ የምታውቁትን ለመምህራችሁ ንገሩ። Thank you.
ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። ቅርስ ለአንድ ሀገር ከፍተኛ ጥቅም ይሰጣል። ዋና ዋና የቅርስ ጥቅሞች የሚከተሉት ናቸው። አንደኛ፣ ቅርስ ለታሪክ ማስረጃነት ያገለግላል። ቅርስ ያለፈውን ትውልድ ማንነትና ስልጣኔ ለማጥናት ግልጽና ተጨባጭ መረጃ በመስጠት ሕያው የታሪክ ምስክር ነው። ሁለተኛው ደግሞ ቅርስ ለጎብኚዎች በመስህብነት ያገለግላል። ጎብኚዎች የሀገራችንን ቅርስ ለማየት ከተለያየ የዓለም ክፍሎች ይመጣሉ። ጎብኚዎች ሲመጡ የመጓጓዣ፣ የምግብ፣ የመዝናኛና የማረፊያ የአስጎብኚ አገልግሎት ለማግኘት ገንዘብ ይከፍላሉ። በገንዘቡም የአካባቢው ሕዝብና ሀገር የተለያዩ ጠቃሚ ነገሮች ይሰሩበታል። ለዚህም ቅርስ በገንዘብ ምንጭነት ያገለግላል። የሀገሪቱንም ምጣኔ ሀብት ያሳድጋል። የምስራቅ አፍሪካ በተለያዩ ክልሎች ለጎብኚዎች በመስህብነት የሚያገለግሉ በርካታ ቅርሶች አሏቸው። ሶስተኛው፣ ቅርስ ለምርምር ተግባር ይጠቅማል። ያለፈው ትውልድን የስልጣኔና አስተሳሰብ ደረጃ ለማጥናትና ካለፈው ትውልድ ተሞክሮ ለመማር የምንችለው ቅርሶችን በማጥናት ነው። ቅርስ ያለፈውን የህብረተሰብ የእድገት ደረጃ ለመተንተን ይረዳል። ለምሳሌ የአንድን ቅርስ ይዘት፣ አሰራርና ተግባር በማየት እንዲሁም ቅርሱ የተሰራበትን ቁስ በዝርዝር በማጥናት ያንን ቅርስ ይጠቀምበት የነበረውን ህብረተሰብ የእድገት ደረጃ መተንተን ይቻላል። የአክሱምን ሐውልት እንደ ምሳሌ ብንወስድ ሐውልቱ የተሰራበት የአለት አይነት፣ የተሰራበት መሳሪያ፣ የቆመበት ዘዴ እንዲሁም ሐውልቱ የተቀረጸበት ዓላማ፣ በሐውልቱ ላይ የሚታዩት ቅርጾች የሚያስተላልፉትን መልእክት በዝርዝር ስንፈትሽ በጥንታዊ አክሱም የነበረው ህዝብ የኪነ ህንፃ ችሎታ ከፍተኛ እንደነበር እንረዳለን። በተጨማሪም የጥንት አክሱማውያን መሐንዲስ፣ ገንቢዎች፣ ቀራጺዎች እንደነበሩ እንማራለን። ደግሞም እነዚያን ግዙፍ ሐውልቶች እንዴት እንዳጓጓዟቸውና እንዳቆሙት አስተሳሰባቸውን በሐውልቱ ላይ እንዴት እንዳንጸባረቁ ለመተንተን የሚያስችለንን መነሻ ከአክሱም ሐውልት ላይ እናገኛለን። ተማሪዎች የምስራቅ አፍሪካ ሀገራት የጥንታዊ ቅርሶች መገኛ ናቸው። ኑቢያ፣ ሜሮይና አክሱም የታላላቅ ቅርሶች መገኛ ናቸው። በምስራቅ አፍሪካ የነበሩ ህዝቦችና የተነሱ ስልጣኔዎች በርካታ ቅርሶች ትተው አልፈዋል። ለምሳሌ በኑቢያ በረሃ አካባቢ በኑቢያውያን የተገነቡት በርካታ ቤተ አምልኮዎች፣ በጥንታዊቷ ሱዳን የኩሽ ህዝቦች የነገስታትን አስከሬን ለማሳረፍ የተገነቡት ፒራሚዶች፣ በጥንታዊቷ አክሱም ከተማ የሚገኙት ሐውልቶች፣ የአብያተ መንግስታት ፍርስራሾችና የመቃብር ስፍራዎች በጎብኚዎች እንዲታዩ በመደረጉ ከቅርሶቹ የተለያዩ ጥቅም ማግኘት ተችሏል። ተማሪዎች የዕለቱን የትምህርት ፍሬ ሐሳብ ላስታውሳችሁ። የሰው ልጅ በረጅም ዘመናት የታሪክ ሂደት የፈጠራቸው ልዩ ልዩ ቁሳቁሶች፣ ህንፃዎች፣ መኖሪያ ስፍራዎች፣ አልባሳትና የተግባር መገልገያ መሳሪያዎች ቅርስ እንደሚባሉ፣ ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ ባህላችንንና ታሪካችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት መሆኑን፣ በቅርስ አማካኝነት ያለፈው ትውልድን ባህል፣ አስተሳሰብ፣ እምነትና ስልጣኔ መረዳት እንደሚቻል፣ ቅርስ ቁሳዊና መንፈሳዊ ቅርስ በመባል እንደሚታወቅ፣ ቁሳዊ ቅርሶች ያለፈው ትውልድ ይጠቀምባቸው የነበሩ የተለያዩ ግንባታዎች፣ የተግባር መገልገያ መሳሪያዎች፣ የአምልኮት ስፍራዎች፣ ጌጣጌጦችና ያለፈው ትውልድ አጠቃላይ የኪነ ጥበብ ውጤቶች ስብስብ መሆናቸውን፣ ቁሳዊ ቅርሶች በአይን ሊታዩ በእጅ ሊዳሰሱ የሚችሉና ብዙ ዘመናትን ያስቆጠሩ የፈጠራ ውጤቶችን ማሳያ መሆናቸውን፣ ለምሳሌም የአክሱም ሐውልት፣ የሜሮይ ጥንታዊ ፒራሚዶችና የኑቢያ ቤተ እምነቶች፣ የባህል ዕቃዎች፣
የማምረቻ መሳሪያዎች እንዲሁም የጦር መሳሪያዎች የመሳሰሉትን መጥቀስ እንደሚቻል መንፈሳዊ ቅርስ ካለፈው ትውልድ በቅብብሎሽ የወረስነውን ተረት ዘፈን ጭፈራ የሐዘን ጉርጉሮ እምነት አለባበስ ቀረርቶና ሽለላ የመሳሰሉትን የሚያሳይ የቅርስ አይነት መሆኑን መንፈሳዊ ቅርስ በአይን የማይታይ የማይጨበጥና የማይዳሰስ የአንድ ህብረተሰብ መገለጫ መሆኑን መንፈሳዊ ቅርስ አንድ ህብረተሰብ እምነቱንና አስተሳሰቡን ማንነቱንና ስልጣኔውን የሚገልጽበት ሀብት መሆኑን ቅርስ ለታሪክ ማስረጃነት የሚያገለግል መሆኑን ቅርስ ለጎብኚዎች መስህብነት የሚያገለግል መሆኑን ቅርስ ለምርምር ተግባር የሚጠቅም መሆኑን ቅርስ ያለፈውን የህብረተሰብ የእድገት ደረጃ ለመተንተን የሚረዳ መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ ቅርስ ምንድነው የሚል ነው። ቅርስ ምንድነው? መልሱን ለመምራችሁ ነገራችሁ። መልካም። ቅርስ ካለፈው ትውልድ የወረስነው ማንነታችንን ባህላችንንና ታሪካችንን እምነታችንንና አስተሳሰባችንን ስልጣኔያችንንና እድገታችንን የሚያሳይ መስታወት ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛው ጥያቄ ላቀርብላችሁ። ቅርስ በስንት ይከፈላል? ቅርስ በስንት ይከፈላል? ማሪዎች መልሱን ለመምራችሁ ነገራችሁ። በጣም ጥሩ። ቅርስ በሁለት ይከፈላል። ርሱም ቁሳዊና መንፈሳዊ ቅርስ በመባል ይታወቃሉ ካላችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ ከመንገናኝ ድረስ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች። ይህ የሚተላለፍ አይደለም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 4 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ዓለማችን መሬታችን መጠለያችን መኖሪያችን ውቅያኖስ ባህርሽ ወንዞችና ሐይቆችሽ ሜዳና ተራራሽ ለምለሙ አቃልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በ6ኛ ክፍል ህብረተሰብ ትምህርታችን። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። ይበልጥ እንድናውቅሽ በ6
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት ስለ ቅርስ ምንነትና አይነቶች የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለ መካነ ቅርስ ምንነትና አጠባበቅ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች ለመሆኑ መካነ ቅርስ ምንድነው? ለመካነ ቅርስ ምን አይነት ጥበቃና እንክብካቤ እንደሚደረግ ታውቃላችሁ? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። መካነ ቅርስ ማለት ሰዎች ባለፉት የታሪክ ዘመናት በመጣኔ ሀብት በማህበራዊ ህይወትና በፖለቲካ ያገኙአቸውን ትሩፋቶች ትተው ያለፈበት ስፍራ ማለት ነው። በማለት ከመለሳችሁ ትክክል ናችሁ። መካነ ቅርስ በመሬት ገጽ ላይ በግልጽ የሚታይ ሊሆን ይችላል። ለምሳሌ የአክሱም ሐውልቶች፣ የጎንደር አብያተ መንግስታት፣ የሐረር ጀጎል ግንብና የጥያ ትክል ድንጋዮች በሀገራችን የሚገኙ የቅርስ ስፍራዎች ናቸው። የቅሪተ ቁስ ተመራማሪዎች ቁፋሮ ባደረጉባቸውና የተለያዩ ቅሪተ አካላትና ቅሪተ ቁስ ያገኙባቸው ስፍራዎች፣ የዋሻ ስዕሎችና ጽሑፎች፣ የጥንታዊ ከተሞች ፍርስራሾች፣ ጥንታዊ ቤቶች፣ ቅሪተ አጽሞች የሚገኙባቸው ስፍራዎች፣ ጥንታዊ ልዩ ልዩ ቀላል መሳሪያዎችና ቁሳቁስ መገኛዎች፣ ህዝብ በይፋ የሚጎበኛቸው ቤተ መዘክሮች መካነ ቅርስ ይባላሉ። ተማሪዎች በአዲስ አበባ ከተማ መካነ ቅርሶች የት የት እንደሚገኙ ታውቃላችሁ? በአካባቢያችሁ የሚገኙ የቅርስ ስፍራዎችን ጎብኝታችሁ ታውቃላችሁ? በጉብኝታችሁ ወቅት ምን ምን ተመለከታችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለመምራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። በአዲስ አበባ ከተማ በብሔራዊ ቤተ መጻሕፍት ወመዘክር፣ በአዲስ አበባ ዩኒቨርሲቲ የእጽዋትና የእንስሳት ቤተ መዘክር፣ የኢትዮጵያ ጥናትና ምርምር ቤተ መዘክር፣ የአዲስ አበባ ከተማ አስተዳደር ቤተ መዘክር፣ የእንጦጦ ማርያም ቤተ መዘክር፣ የእንጦጦ ራጉኤል ቤተ መዘክር፣ የአራዳ ጊዮርጊስ ቤተ መዘክር የመሳሰሉትን መጥቀስ ይቻላል። ተማሪዎች ለቅርስ ስፍራዎች የሚደረግ ጥበቃና እንክብካቤ ምን እንደሆነ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁ ለመምራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች መልሱ ለመምራችሁ ነገራችሁ? ጎበዞች። ቅርስ የሚገኝበት ስፍራና በውስጡ የሚገኙ ቅርሶች ከፍተኛ ጥበቃና እንክብካቤ ይፈልጋሉ። ቅርስ የሚገኝበት ስፍራና በውስጡ የሚገኙ ቅርሶች በዝናብ፣ በከፍተኛ ሙቀት፣ በእሳት፣ በአያያዝና በአቀማመጥ ችግሮች ከፍተኛ ጉዳት ሊደርስባቸው ይችላል። በአግባቡ የተጠበቁና እንክብካቤ የተደረገላቸው መካነ ቅርስና ቅርሶች ለሀገር ጎብኚዎች መስህብ ይሆናሉ። አገር ጎብኚዎች መካነ ቅርስንና ቅርሶችን ሲጎበኙ ለሀገር ገቢ ያስገኛሉ። ይህም ለልማት ከፍተኛ ጥቅም አለው። ለቅርስ ስፍራዎች የሚከተሉትን ጥበቃዎችና እንክብካቤዎች ማድረግ ያስፈልጋል። አንደኛ፣ አገር ጎብኚዎችም ሆኑ ወደ አካባቢው ለጉብኝት የሚሄዱ ዜጎች በመካነ ቅርስና ቅርሶች ላይ ችግር ሊያስከትሉ ይችላሉ። ነገር ግን ችግሩ ከመከሰቱ በፊት ኃላፊነት የሚሰማቸውን ዜጎች በማሰልጠንና በማደራጀት ጥበቃና እንክብካቤ ማካሄድ ያስፈልጋል። ሁለተኛ፣ መካነ ቅርስ ንጹህና ጽዱ መሆን አለበት። አካባቢው ለጥበቃ ያመች ዘንድ በአጥር መከለልም ይገባዋል። ቁሳዊና የሚንቀሳቀሱ ቅርሶችን ከአደጋ ለመታደግ ለእይታ በሚያመች መንገድ ማስቀመጥ ያስፈልጋል። ሶስተኛ፣ መካነ ቅርስንና ቅርሶችን ለመጎብኘት የሚመጡ ጎብኚዎችን ማስተማር ተገቢ ነው። መካነ ቅርስና ቅርሶች የአካባቢው ሕዝብ መለያ በመሆናቸው ሊጎበኙ የሚመጡ ሰዎች መካነ ቅርሱና ቅርሶቹ ለረጅም ጊዜ ባሉበት አካባቢ የቆዩት የአካባቢው ሕዝብ በጥንቃቄ ስለጠበቃቸውና ስለተንከባከባቸው መሆኑን በዝርዝር ማስረዳት ተገቢ ነው። ስለዚህ ጎብኚዎች መካነ ቅርስና ቅርሶችን ሲጎበኙ ከሚከተሉት ተግባራት መገለል እንዳለባቸው ሊነገራቸው ይገባል። የመጀመሪያው፣ መካነ ቅርስን አለማበላሸት፣ ቅርሶችን አለመንካት። ሌላኛው ነጥብ፣ ቆሻሻ አለመጣል፣ ኬሚካል ነክ ነገሮች አለማምጣት፣ ተቀጣጣይ ነገሮች አለመጠቀም፣ እናም አስጎብኚዎች የሚነግሯቸውን ማክበርና መተግበር ናቸው። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። መካነ ቅርስ ማለት ሰዎች ባለፉት የታሪክ ዘመናት በመጣኔ ሀብት፣ በማህበራዊ ህይወትና በፖለቲካ ያገኙአቸውን ትሩፋቶች ትተው ያለፉበት ስፍራ መሆኑን። መካነ ቅርስ በመሬት ገጽ ላይ በግልጽ የሚታይ ስፍራ መሆኑን። የአክሱም ሐውልቶች፣ የጎንደር አብያተ መንግስታት፣ የሐረር ጀጎል ግንብና የጥያ ትክል ድንጋዮች በሀገራችን የሚገኙ የቅርስ ስፍራዎች መሆናቸውን የቅሪተ ቁስ ተመራማሪዎች ቁፋሮ ባደረጉባቸውና የተለያዩ ቅሪተ አካላትና ቅሪተ ቁስ ያገኙባቸው ስፍራዎች፣ የዋሻ ስዕሎችና ጽሑፎች፣ የጥንታዊ ከተሞች ፍርስራሾች፣ የጥንታዊ ቤቶች ቅሪተ አጽሞች የሚገኙባቸው ስፍራዎች፣ ጥንታዊ ልዩ ልዩ ቀላል መሳሪያዎችና ቁሳቁስ መገኛዎች፣ ህዝብ በይፋ የሚጎበኛቸው ቤተ መዘክሮች መካነ ቅርስ እንደሚባሉ፣ ብሔራዊ ቤተ መጻሕፍት ወመዘክር፣ የአዲስ አበባ ዩኒቨርሲቲ የእጽዋትና የእንስሳት ቤተ መዘክር፣ የኢትዮጵያ ጥናትና ምርምር ቤተ መዘክር፣ የአዲስ አበባ ከተማ አስተዳደር ቤተ መዘክር፣ የእንጦጦ ማርያም ቤተ መዘክር፣ የእንጦጦ ራጉኤል ቤተ መዘክር፣ የአራዳ ጊዮርጊስ ቤተ መዘክር የመሳሰሉትን በአዲስ አበባ ከተማ የሚገኙ የቅርስ ስፍራዎች መሆናቸውን፣ ቅርስ የሚገኝበት ስፍራና በውስጡ የሚገኙ ቅርሶች ከፍተኛ ጥበቃና እንክብካቤ እንደሚያስፈልጋቸው፣ ቅርስ የሚገኝበት ስፍራና በውስጡ የሚገኙ ቅርሶች በዝናብ፣ በከፍተኛ ሙቀት፣ በእሳት፣ በአያያዝና በአቀማመጥ ችግሮች ከፍተኛ ጉዳት ሊደርስባቸው እንደሚችል፣
በአግባቡ የተጠበቁና እንክብካቤ የተደረገላቸው መካነ ቅርስና ቅርሶች ለአገር ጎብኚዎች መስህብ እንደሚሆኑ በቅርስ ስፍራዎች ጉብኝት የሚያደርጉ ሰዎች በመካነ ቅርሶች ላይ ችግር እንዳያስከትሉ ጥበቃና እንክብካቤ ማካሄድ እንደሚገባ መካነ ቅርስ ንጹህና ጽዱ መሆን እንዳለበት ቁሳዊና የሚንቀሳቀሱ ቅርሶችን ከአደጋ ለመታደግ ለእይታ በሚያመች መንገድ ማስቀመጥ እንደሚገባ መካነ ቅርስንና ቅርሶችን ለመጎብኘት የሚመጡ ጎብኚዎችን ማስተማር ተገቢ እንደሆነ መካነ ቅርስና ቅርሶች የአካባቢው ህዝብ መለያ መሆናቸውን ጎብኚዎች መካነ ቅርስንና ቅርሶችን ሲጎበኙ መካነ ቅርስን ማበላሸትና ቅርሶችን መንካት እንደማይገባቸው በመካነ ቅርስ አካባቢ ቆሻሻ መጣል እንደማይገባና ኬሚካል ነክ ነገሮች ማምጣት ተገቢ ያለ መሆኑን በመካነ ቅርስ አካባቢ ተቀጣጣይ ነገሮችን መጠቀም ክልክል መሆኑን ተምራቸዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም ጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ መካነ ቅርስ ምንድነው? መካነ ቅርስ ምንድነው? ተማሪዎች መልሱን ለመምራችሁ ነገራችሁ? ጎበዞች። መካነ ቅርስ ሰዎች ባለፉት የታሪክ ዘመናት በመጣኔ ሀብት በማህበራዊ ህይወትና በፖለቲካ ያገኙአቸውን ትሩፋቶች ትተው ያለፉበት ስፍራ ማለት ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። ለቅርስ ስፍራዎች ምን ጥበቃና እንክብካቤ ይደረጋል? ለቅርስ ስፍራዎች ምን ጥበቃና እንክብካቤ ይደረጋል? መካነ ቅርስ ንጹህና ጽዱ መሆን እንዳለበት ቁሳዊና የሚንቀሳቀሱ ቅርሶችን ከአደጋ ለመታደግ ለእይታ በሚያመች መንገድ ማስቀመጥ እንደሚገባ መካነ ቅርስንና ቅርሶችን ለመጎብኘት የሚመጡ ጎብኚዎችን ማስተማር ተገቢ እንደሆነ መካነ ቅርስና ቅርሶች የአካባቢው ህዝብ መለያ መሆናቸውን ጎብኚዎች መካነ ቅርስና ቅርሶችን ሲጎበኙ መካነ ቅርስን ማበላሸትና ቅርሶችን መንካት እንደማይገባቸው በመካነ ቅርስ አካባቢ ቆሻሻ መጣል እንደማይገባ በመካነ ቅርስ አካባቢ ኬሚካል ነክ ነገሮች ማምጣት ተገቢ ያለ መሆኑን ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስክንገናኝ ድረስ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች።
ይህ የሚተላለፍ አይደለም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። ፕሮግራም ቁጥር 5 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ ተማሪዎች? ባለፈው የሬዲዮ ትምህርት ዝግጅት ስለ መካነ ቅርስ ምንነትና አጠባበቅ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በምስራቅ አፍሪካ የሚታየውን የህዝብ አሰፋፈርና አኗኗር በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች የህዝብ አሰፋፈር ምንድነው? በአካባቢያችሁ የሚታየው የህዝብ አሰፋፈር ምን ይመስላል? በአካባቢያችሁ ህዝብ የሚኖረው ተጠጋግቶ ነው ወይስ ተበታትኖ? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። በአንድ ወቅት መልካም ድራዊ አካባቢ በጾታ በእድሜ በቀለም በጎሳ ወይም በነገድ ወይም በብሔር በሥራ ባህልና ባንዋኗር ደረጃ የተለያዩ ወይም የሚመሳሰሉ ሰዎች ህዝብ ይባላሉ። ተመሳሳይነታቸውን ወይንም ልዩነቶቻቸውን ጠብቀው አንድ ላይ የሚኖሩ ህዝቦች ተጠጋግቶ ወይንም ተበታትኖ መኖር የህዝብ አሰፋፈር ይባላል። በማለት ከመለሳችሁ ትክክል ናችሁ። በምስራቅ አፍሪካም ይሁን በኢትዮጵያ የህዝብ አሰፋፈር ተመሳሳይ አይደለም። በአንዳንድ ቦታ ሰዎች ተበታትነው ሰፍረው ይስተዋላሉ። በሌሎች ስፍራዎች ደግሞ ተጠጋግተው ይኖራሉ። ለምሳሌ በኢትዮጵያም ባምድሮች የህዝብ ጥግግት ከፍተኛ ነው። በኢትዮጵያ የሚገኙ ዝቅተኛ ስፍራዎች ደግሞ ዝቅተኛ የህዝብ ጥግግት ይታይባቸዋል። በሌላም በኩል የከተማ አካባቢዎች ከገጠር ይልቅ ከፍተኛ የህዝብ ጥግግት አላቸው። በ2001 ዓ.ም ምረት በምስራቅ አፍሪካ የነበረውን የህዝብ ቁጥር ግምት ስንመለከት 270 ሚሊዮን ነበር። ይህም በመቶኛ ሲሰላ የአፍሪካን ህዝብ ቁጥር 30.6 በመቶ ይሸፍን ነበር። ሀገራችን ኢትዮጵያ ከ80 ሚሊዮን ህዝብ በላይ ያላት ሲሆን የሞሪሼስ ህዝብ ቁጥር ደግሞ 0.1 ሚሊዮን ይደርሳል ተብሎ ተገምቷል። ታንዛኒያ 41 ሚሊዮን ህዝብ እንዲሁም ኬንያ 39 ሚሊዮን የህዝብ ቁጥር በማስመዝገብ በሁለተኛና በሶስተኛ ደረጃ ላይ ይገኛሉ። ተማሪዎች በምስራቅ አፍሪካ ከፍተኛ የህዝብ ጥግግት ያለው የትኛው ሀገር እንደሆነ ታውቃላችሁ? ዝቅተኛ የህዝብ ጥግግት ያለውስ የትኛው ሀገር ነው? እስኪ እጃችሁን ያወጣችሁ መልሳችሁን ለመምራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች መልሳችሁን ለክፍል መምራችሁ ተናገራችሁ? መልካም። በምስራቅ አፍሪካ ከፍተኛ የህዝብ ጥግግት ያላት ሀገር ሞሪሼስ ናት። ዝቅተኛ የህዝብ ጥግግት ያለው ደግሞ ሶማሊያ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ምን ምን እንደሆኑ ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለክፍል መምራችሁ ንገሩ። ባኮትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምራችሁ ተናገራችሁ? መልካም። በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች ናቸው በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ ከፍተኛ ስፍራዎች ምቹ የሙቀት መጠን እንዲሁም ከዝቅተኛው ስፍራዎችና ከወንዝ ሸለቆዎች የተሻለ የዝናብ መጠን አላቸው። በዚህም የተነሳ የህዝብ ቁጥራቸው ከፍተኛ ነው። በአንጻሩ ዝቅተኛ ስፍራዎችና የወንዝ ሸለቆዎች ዝቅተኛ የህዝብ ጥግግት ይስተዋልባቸዋል። ይሁንና አብዛኛው የምስራቅ አፍሪካ ህዝብ ቀላል ኢንዱስትሪዎች በሚገኙባቸው አካባቢዎች ላይ ይኖራል። የክልሉ 50 በመቶ የሚጠጋውን የአመት አጠቃላይ ገቢ የሚያስገኙት ግብርናና ቱሪዝም ናቸው። የህዝብ አሰፋፈር የሚቆጣጠሩ ተፈጥሯዊና ሰብአዊ ምክንያቶች ናቸው። ከተፈጥሯዊ ምክንያቶች መካከል ከፍታ፣ የአየር ንብረት፣ የአፈር ለምነት፣ የውሃ አቅርቦት በዋናነት ይጠቀሳሉ። አብዛኛውን ጊዜ በቂ ምግብና ሌሎች ለኑሮ ምቹ የሆኑ የተፈጥሮ ሁኔታዎች በሚገኙባቸው ቦታዎች ሰዎች አብረው ይኖራሉ። በጣም ከፍተኛ ተራሮችና በጣም ዝቅተኛ ስፍራዎች ለህዝብ ኑሮ አይመቹም። በምስራቅ አፍሪካ ከዝቅተኛ ስፍራዎች ይልቅ ከፍተኛ ስፍራዎች ለመኖሪያነት ይመረጣሉ። ምክንያቱም በእነዚህ ስፍራዎች ምቹ አየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር በመኖሩ ነው። በአንጻሩ በጣም ከፍተኛ ስፍራዎች ለህዝብ አሰፋፈር ምቹ አይደሉም። ለምሳሌ የኢትዮጵያ፣ የኬንያና የታንዛኒያ በጣም ከፍተኛ ስፍራዎች ብዙ ህዝብ የላቸው። ምክንያቱም በጣም ከፍተኛ ቦታዎች ያላቸው የእጽዋት ሽፋንና የአፈሩ ለምነት ዝቅተኛ በመሆኑ እንዲሁም ለእርሻ ስራ አመቺ ባለመሆኑ ነው። የምስራቅ አፍሪካ አምባ ምድሮችም ጥቅጥቅ ያለ የህዝብ ጥግግት ይታይባቸዋል። ምክንያቱም ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው። የህዝብ አሰፋፈርን ከሚቆጣጠሩ ተፈጥሯዊ ምክንያቶች አንዱ የአየር ንብረት ነው። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የሚኖረው የህዝብ ቁጥር አነስተኛ ነው። ምክንያቱም በአካባቢው ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት መኖሩ ነው። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች ለም አፈር ስለሌላቸው ወባና ሌሎች በሽታዎች በስፋት በመከሰታቸው የተነሳ ለኑሮ አይመቹም። አንዳንድ ጊዜ ደግሞ ከፍተኛ የዝናብ መጠን ያላቸው አካባቢዎችም ከፍተኛ የህዝብ ቁጥር ክምችት ላይኖራቸው ይችላል። ለምሳሌ የምድር ወገብ አካባቢ ጥቅጥቅ ያለ ደን ያለባቸው ስፍራዎች የህዝብ ጥግግታቸው እጅግ በጣም አነስተኛ ነው። በአንጻሩ ደግሞ ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት ያላቸው ስፍራዎች የህዝብ ጥግግት በጣም አነስተኛ ነው። የአፈሩ አይነት ለም በሆነበት አካባቢ የህዝብ ጥግግት ከፍተኛ ይሆናል። ለምሳሌ
ደለል ወይም አሸዋ ድብልቅ ለማፈር ባለበት የእርሻ ስራ ይስፋፋል። በዚህ ምክንያት የህዝብ ቁጥር ይጨምራል። የህዝብ ጥግግቱም ከፍተኛ ይሆናል። ስለዚህ ለማፈር ሰዎች በአንድ አካባቢ ለረጅም ጊዜ እንዲኖሩ ምቹ ሁኔታ ይፈጥራል። ተማሪዎች የለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። በአንድ በታወቀ መልካ ምድራዊ አካባቢ በጾታ በእድሜ በቀለም በጎሳ ወይም በነገድ ወይም በብሔር በስራ ባህልና ባኗኗር ደረጃ የተለያዩ ወይም የሚመሳሰሉ ሰዎች ተመሳሳይነታቸውን ወይም ልዩነቶቻቸውን ጠብቀው በአንድ ላይ ተጠጋግቶ ወይንም ተበታትኖ መኖር የህዝብ አሰፋፈር እንደሚባል፣ በኢትዮጵያ አምባምድሮች የህዝብ ጥግግት ከፍተኛ መሆኑን፣ በኢትዮጵያ የሚገኙ ዝቅተኛ ስፍራዎች ደግሞ ዝቅተኛ የህዝብ ጥግግት የሚታይባቸው መሆኑን፣ የከተማ አካባቢዎች ከገጠር ይልቅ ከፍተኛ የህዝብ ጥግግት መኖሩን፣ በምስራቅ አፍሪካ ከፍተኛ የህዝብ ጥግግት ያላት ሀገር ሞሪሸስ ስትሆን ዝቅተኛ የህዝብ ጥግግት ያለው ደግሞ ሶማሊያ መሆኑን ተመረናል። እንዲሁም በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊና ሰው ሰራሽ ምክንያቶች መኖራቸውን፣ የህዝብ አሰፋፈርን ከሚቆጣጠሩ ተፈጥሯዊ ምክንያቶች መካከል ከፍታ፣ የአየር ንብረት፣ የአፈር ለምነት፣ የውሃ አቅርቦት በዋናነት የሚጠቀሱ መሆኑን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? በጣም ጥሩ። ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የህዝብ ጥግግት የሚታይባቸው ለምንድን ነው? ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች የህዝብ ጥግግት የሚታይባቸው ለምንድን ነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? ጎበዞች። በአካባቢው ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት በመኖሩ እንዲሁም ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች ለም አፈር ስለሌላቸው ወባና ሌሎች በሽታዎች በስፋት በመከሰታቸው የተነሳ ለኑሮ ስለማይመቹ ነው በማለት ከተናገራችሁ ትክክል ናችሁ።
ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ሁኑ ተማሪዎች። አዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ የሚታየውን የህዝብ አሰፋፈርና አኗኗር የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለ ህዝብ እንቅስቃሴ በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች፣ የህዝብ እንቅስቃሴ ምንድነው? በአካባቢያችሁ የሚታየው የህዝብ እንቅስቃሴ ምን ይመስላል? በአካባቢያችሁ ህዝብ የሚንቀሳቀሰው ለምንድነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለክፍል መምራችሁ ተናገራችሁ? መልካም። ተማሪዎች፣ ሰዎች በተለያዩ ምክንያቶች ከአንድ አካባቢ ወደ ሌላ አካባቢ የሚያደርጉት ጉዞ የህዝብ እንቅስቃሴ ይባላል። በማለት ከመለሳችሁ ትክክል ናችሁ። ህዝብ ከአንድ አካባቢ ወደ ሌላ አካባቢ የሚንቀሳቀስባቸው በርካታ ምክንያቶች አሉ። ለምሳሌም የሥራ ዕድል ለማግኘት፣ ለጥገኝነት፣ የተሻለ ገቢ አግኝቶ የወደፊት ህይወትን በተሻለ መልክ ለመምራትና በቂ ገቢ አግኝቶ ወገንን ለመርዳት የሚሉትን ምክንያቶች መጥቀስ ይቻላል። ይህ ሰዎች የተሻለ ገቢና ኑሮ በመፈለግ ወደ ሌሎች አካባቢዎች የሚያደርጉት የህዝብ እንቅስቃሴ የህዝብ ፍልሰት በመባል ይታወቃል። የህዝብ ፍልሰትን በአራት መልክ ከፍለን መመልከት እንችላለን። እነርሱም አንደኛ፣ ከገጠር ወደ ከተማ የሚደረግ ፍልሰት። በምስራቅ አፍሪካ ከገጠር ወደ ከተማ የሚደረግ የህዝብ ፍልሰት ከጊዜ ወደ ጊዜ እያደገ ነው። የከተማ አካባቢዎች የገጠር ነዋሪዎችን በቋሚ ነዋሪነት ወይም በጊዜያዊ ሰራተኝነት የሚሰበስቡ ማዕከላት ናቸው። ሁለተኛ፣ ከከተማ ወደ ገጠር የሚደረግ ፍልሰት። ሰዎች በተለያዩ ምክንያቶች ከከተማ ወደ ገጠር ይፈልሳሉ። አንዱ ምክንያት የህይወት አቅጣጫን በመለወጥ ነው። ይኸውም የእርሻ ሥራ ለማከናወን ወይንም በገጠር አካባቢ የሥራ ዕድል ሲፈጠር ነው። ለምሳሌ የቡናና የጥጥ ለቀማ እንዲሁም የማዕድን ቁፋሮ ወደሚካሄድባቸው የገጠር ስፍራዎች በርካታ ህዝብ
ከከተማ ወደ ገጠር ይፈልሳል። ከከተማ ወደ ከተማ የሚደረግ ፍልሰት በርካታ ሰዎች የተሻለ የሥራ ዕድል ፍለጋ፣ ለኑሮ ምቹ ሁኔታ ለማግኘት፣ ለትምህርት ዕድልና ለመሳሰሉት ከአንድ ከተማ ወደ ሌላ ከተማ ሊፈልሱ ይችላሉ። ከገጠር ወደ ገጠር የሚደረግ ፍልሰት ለእንስሳት ግጦሽና ውሃ ፍለጋ፣ ለተሻለ የእርሻ መሬት ፍለጋ ወይንም የተሻለ ሕይወት ፍለጋ በሚያደርጉት እንቅስቃሴ ከገጠር ወደ ገጠር ሊፈልሱ ይችላሉ። ተማሪዎች፣ ፈጣን የህዝብ ቁጥር እድገት ምን ማለት ነው? በምስራቅ አፍሪካ ፈጣን የህዝብ ቁጥር እድገት የሚታይባቸው ሀገራት እነማን ናቸው? ፈጣን የህዝብ ቁጥር እድገት በአካባቢ ላይ የሚያስከትለው ተጽዕኖ ምን እንደሆነ ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለመምራችሁ ንገሩ። ባኮን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለክፍል መምራችሁ ነገራችሁ? መልካም። የህዝብ እድገት ማለት የህዝብ ቁጥር መጨመር ማለት ነው። በምስራቅ አፍሪካ ኢትዮጵያ፣ ኬንያና ታንዛኒያ ፈጣን የህዝብ ቁጥር እድገት የሚታይባቸው ሀገራት ናቸው። በእነዚህ ሀገሮች ደጋማ አካባቢዎች ለም አፈር፣ የውሃ አቅርቦት ተስማሚ የአየር ንብረት ስላለ ፈጣን የህዝብ እድገት ይስተዋላል። ፈጣን የህዝብ እድገት በማህበራዊ አገልግሎት ላይ ተጽዕኖ ያሳድራል። ፈጣን የህዝብ ቁጥር እድገት በአካባቢ ላይ ተጽዕኖ ያመጣል። በምግብ አቅርቦት፣ በትምህርት አገልግሎቶችና መኖሪያ ቤቶች አጠቃቀም ላይ እጥረት ያስከትላል። ከዚህም በተጨማሪ የሥራ ዕድል በማግኘትም ላይ ተጽዕኖ ይኖረዋል። በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ምን ምን እንደሆኑ ታውቃላችሁ? እስኪ እጃችሁን ያወጣችሁ መልሳችሁን ለክፍል መምራችሁ ንገሩ። ባኮትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለክፍል መምራችሁ ተናገራችሁ? መልካም። በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች ናቸው። በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ ከፍተኛ ስፍራዎች ምቹ የሙቀት መጠን እንዲሁም ዝቅተኛ ስፍራዎችና ከወንዝ ሸለቆዎች የተሻለ የዝናብ መጠን አላቸው። በዚህም የተነሳ የህዝብ ቁጥራቸው ከፍተኛ ነው። በአንጻሩ ዝቅተኛ ስፍራዎችና የወንዝ ሸለቆዎች ዝቅተኛ የህዝብ ጥግግት ይስተዋልባቸዋል። ይሁንና አብዛኛው የምስራቅ አፍሪካ ህዝብ ቀላል ኢንዱስትሪዎች በሚገኙባቸው አካባቢዎች ላይ ይኖራል። የክልሉን 50% የሚጠጋውን የዓመት አጠቃላይ ገቢ የሚያስገኙት ግብርናና ቱሪዝም ናቸው። የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊና ሰባዊ ምክንያቶች ናቸው። አብዛኛውን ጊዜ
በቂ ምግብና ሌሎች ለኑሮ ምቹ የሆኑ የተፈጥሮ ሁኔታዎች በሚገኙባቸው ቦታዎች ሰዎች አብረው ይኖራሉ። የሚከተሉት የህዝብ አሰፋፈርን ይቆጣጠራሉ። በጣም ከፍተኛ ተራሮችና በጣም ዝቅተኛ ስፍራዎች ለህዝብ ኑሮ አይመቹም። በምስራቅ አፍሪካ ከዝቅተኛ ስፍራዎች ይልቅ ከፍተኛ ስፍራዎች ለመኖሪያነት ይመረጣሉ። ምክንያቱም በእነዚህ ስፍራዎች ምቹ አየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር በመኖሩ ነው። በአንጻሩ በጣም ከፍተኛ ስፍራዎች ለህዝብ አሰፋፈር ምቹ አይደሉም። ለምሳሌ የኢትዮጵያ፣ የኬንያና የታንዛኒያ በጣም ከፍተኛ ስፍራዎች ብዙ ህዝብ የላቸው። ምክንያቱም በጣም ከፍተኛ ቦታዎች ያላቸው የእጽዋት ሽፋንና የአፈሩ ለምነት ዝቅተኛ በመሆኑ እንዲሁም ለእርሻ ስራ አመቺ ባለመሆኑ ነው። የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥቅግት ይታይባቸዋል። ምክንያቱም ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው። ተማሪዎች የአየር ንብረት የህዝብ አሰፋፈርን እንዴት እንደሚቆጣጠር ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎን መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። ሞቃትና ቀዝቃዛ የአየር ንብረት ያላቸው አካባቢዎች ለኑሮ አይመቹም። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች የህዝብ ቁጥር አነስተኛ ነው። በተጨማሪም ከፍተኛ ሙቀት ያላቸው አካባቢዎች ለኑሮ ተስማሚ ለም አፈር የሌላቸው በመሆኑ ወባና ሌሎች በሽታዎች በመኖራቸው ለኑሮ አመቺ አይደሉም። አንዳንድ ከፍተኛ የዝናብ መጠን ያላቸው አካባቢዎችም ከፍተኛ የህዝብ ቁጥር ክምችት ላይኖራቸው ይችላል። ለምሳሌ የምድር ወገብ አካባቢ ጥቅጥቅ ያለ ደን ያለባቸው ስፍራዎች የህዝብ ጥግግታቸው እጅግ በጣም አነስተኛ ነው። በተመሳሳይ ሁኔታ ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት ያላቸው ስፍራዎችም የህዝብ ጥግግት በጣም አነስተኛ ነው። ተማሪዎች የህዝብ አሰፋፈርን የሚቆጣጠረው አንዱ የአፈር አይነት ነው። የአፈሩ አይነት ለም በሆነበት አካባቢ የህዝብ ጥግግት ከፍተኛ ይሆናል። ለምሳሌ ደለል ወይም አሸዋ ድብልቅ ለም አፈር ባለበት ሰፋፊ የእርሻ ስራ ይኖራል። በዚህ ምክንያት የህዝብ ቁጥር ይጨምራል። የህዝብ ጥግግቱም ከፍተኛ ይሆናል። ስለዚህ ለም አፈር ሰዎች በአንድ አካባቢ ለረጅም ጊዜ እንዲሰፍሩ ያደርጋል ማለት ነው። ተማሪዎች የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ሰዎች በተለያዩ ምክንያቶች ከአንድ አካባቢ ወደ ሌላ አካባቢ የሚያደርጉት ጉዞ የህዝብ እንቅስቃሴ እንደሚባል፣ የህዝብ ፍልሰትን በአራት መልክ ከገጠር ወደ ከተማ የሚደረግ ፍልሰት፣ ከከተማ ወደ ገጠር የሚደረግ ፍልሰት፣ ከከተማ ወደ ከተማ የሚደረግ ፍልሰትና ከገጠር ወደ ገጠር የሚደረግ ፍልሰት ተብሎ በአራት የሚከፈል መሆኑን፣ በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች መኖራቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሩ።
የመጀመሪያው ጥያቄ በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊ ምክንያቶች ናቸው። እነሱ ምንድን ናቸው? በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊ ምክንያቶች ናቸው። እነዚህ ተፈጥሯዊ ምክንያቶች ምንድን ናቸው? ተማሪዎች መልሱን ለመምራችሁ ነገራችሁ? መልካም። የአየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለማፈር መኖር ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። ዝቅተኛ የህዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? ዝቅተኛ የህዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም። ሞቃትና ቀዝቃዛ የአየር ንብረት ያላቸው አካባቢዎች በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቀል። በቀጣዩ ሳምንት በሌላ የትምህርት ርዕስ ከመንገናኝ ድረስ ደና ይሁኑ መምህር፣ ደና ይሁኑ ተማሪዎች። አዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት ስለ ህዝብ እንቅስቃሴ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎችን አስመልክቶ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች ምንድናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምራችሁ ነገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች መልሳችሁ ለመምራችሁ ተናገራችሁ? መልካም። በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች አየር ንብረት፣ የተፈጥሮ ሀብቶች፣ የፖለቲካ አለመረጋጋትና የእርስ በርስ ጦርነት ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች አየር ንብረት በህዝብ አሰፋፈርና አኗኗር ተጽዕኖ ከሚያደርጉ ነገሮች አንዱ ነው። ለምሳሌ መለስተኛ የሙቀት መጠንና ወቅቱን ጠብቆ የሚጥል ዝናብ ባለበት ህዝቦች ይሰፍራሉ። ህዝብ አብዛኛውን ጊዜ በአንድ አካባቢ ተረጋግቶ የሚኖረው በግብርና ወይም ከግብርና ውጪ በሆኑ ተግባራት ላይ ሲሰማራ ነው። በግብርና የሚተዳደሩ ህዝቦች ባሉበት አካባቢ የገጠር ባህል ይዳብራል። በተቃራኒው ከግብርና ውጪ በሆኑ ተግባራት ላይ በተሰማሩ ህዝቦች አካባቢ የከተማ ባህል በስፋት ይታያል። ለማፈርና ማዕድናትን የመሳሰሉት የተፈጥሮ ሀብቶችም በህዝብ አሰፋፈርና አኗኗር ላይ ተጽዕኖ የሚያደርጉ ሌሎች ምክንያቶች ናቸው። ለምሳሌ በከፍተኛ ስፍራ የሚኖሩ ሰዎች የምግብ ሰብሎች በማብቀልና እንስሳት በማርባት ህይወታቸውን ይመራሉ። በአንጻሩ በዝቅተኛ ስፍራ የሚኖሩ ሰዎች ደግሞ በእንስሳት እርባታ ይተዳደራሉ። በምስራቅ አፍሪካ የሚኖሩ ሰዎችም በዚህ ሁኔታ ህይወታቸውን ይመራሉ። በምስራቅ አፍሪካ የሚኖሩ ህዝቦች አኗኗር የተመሰረተው ከብቶችን በማርባትና ለከብቶቻቸው የተሻለ ግጦሽና በቂ ውሃ ፍለጋ ከቦታ ወደ ቦታ በመዘዋወር ላይ ነው። ተማሪዎች በዛሬው የሬዲዮ ትምህርታችን የኮንሶ ብሔረሰብን ያኗኗር ሁኔታ እንመለከታለን። ኮንሶዎች በደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ዞን ይኖራሉ። ኮንሶዎች የኩሽ ዝርያ ያላቸው ህዝቦች ናቸው። የኮንሶዎች አካባቢ የሚገኘው በደቡብ ምዕራብ ኢትዮጵያ ከፍተኛ ስፍራዎች ላይ ነው። ይሁን እንጂ ከፍተኛ ስፍራዎቹ ዝናብ አጠር ናቸው። የኮንሶ ህዝብ በእርከን ስራ በጣም ታዋቂ ነው። የግብርና ስራን በመስኖና በእርከን ግንባታ በመደገፍ ያንቀሳቅሳሉ። ኮንሶዎች በእርከኖቻቸው ላይ ማሽላ ይዘራሉ። ከማሽላው ጋር ሌሎች እጽዋትን በተጨማሪ ያበቅላሉ። ከነዚህ እጽዋት በጣም የታወቀው አለኮ የሚባለው ዛፍ ነው። የአለኮ ዛፍ ቅጠል እንደ ጎመን ተቀቅሎ ይበላል። ድርቅን የሚቋቋም በመሆኑ ለረጅም ጊዜ አገልግሎት ይሰጣል። ኮንሶዎች በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት ይጠቀማሉ። የገበያ ሰብል የሆኑትን ጥጥና ቡናም ያመርታሉ። ከብቶቻቸውን፣ በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎች እንዲጠበቁ ጥንቃቄ ያደርጋሉ። በአጠቃላይ ኮንሶዎች ጠንካራና ስራ ወዳድ ናቸው። ተማሪዎች በኢትዮጵያ ከፍተኛ ስፍራና በኬንያ ጠረፍ አካባቢ ዝቅተኛ ስፍራ የሚታየውን የአሰፋፈርና የአኗኗር ሁኔታ እንመልከት። በኢትዮጵያ ከፍተኛ ስፍራዎች ሰዎች በተለያየ አካባቢዎች በዘላቂነት ሰፍረው የሚታየው ውሃ፣ ለማፈር ምቹ የአየር ንብረትና የዝናብ አስተማማኝነት በመኖሩ ነው። በአካባቢዎቹ የሚኖሩ ሰዎች ኑሮ የተመሰረተው በግብርና ላይ ነው። የሚያመርቷቸውም የእህል አይነቶች ገብስን፣ ስንዴንና ዳጉሳን እንዲሁም ሌሎች ጥራጥሬዎችን ያጠቃልላሉ። ከብቶችና በጎች እንዲሁም ፈረሶች፣ በቅሎችና አህያዎችን ያረባሉ። የእህል ምርትና የእንስሳት እርባታን ያያዘ እንዲህ አይነቱ ግብርና ቅይጥ እርሻ ይባላል። ስለዚህ በሰሜን ኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ህይወት የተመሰረተው በቅይጥ እርሻ ላይ ነው። በኬንያ ጠረፍ አካባቢ ዝቅተኛ ስፍራዎች ጊሪያማዎች በመባል የሚታወቁ ጎሳዎች ይገኛሉ። ጊሪያማዎች አንዱን ስፍራ ይይዛሉ። ጊሪያማዎች በኬንያ ከሚገኙ 9 ጎሳዎች ትልቁን ስፍራ ይይዛሉ። የጊሪያማ ህዝቦች መኖሪያ በኬንያ ጠረፍ አካባቢዎች ነው። እነዚህ አካባቢዎች ከፍተኛ ሙቀት፣ ዝቅተኛ ዝናብና ደረቅና ለም አፈር አላቸው። ጊሪያማዎች በአብዛኛው የምግብ እህል በማብቀል ይኖራሉ። በተጨማሪም አነስተኛ ቁጥር ያላቸው እንደ ፍየሎች፣ ከብቶችና በጎች የመሳሰሉ የቤት እንስሳትን ያረባሉ። ጊሪያማዎች በቆሎ፣ ዘንጋዳ፣ ካሳቫ፣ ስኳር ድንች፣ ሽምብራ፣ ሐብሐብ፣ ዱባ፣ ማንጎ፣ ፓፓያና የመሳሰሉትን ያመርታሉ። ጊሪያማዎች የሚኖሩት በጎጆዎች ነው።
ተማሪዎች የለቱን ትምህርት ፍሬ ሐሳብ ላስተዋውሳችሁ። በህዝቦች አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎች፣ አየር ንብረት፣ የተፈጥሮ ሀብቶች፣ የፖለቲካ አለመረጋጋትና የእርስ በርስ ጦርነት መሆናቸውን፣ አየር ንብረት በህዝብ አሰፋፈርና አኗኗር ተጽዕኖ ከሚያደርጉ ነገሮች አንዱ መሆኑን፣ ህዝብ አብዛኛውን ጊዜ በአንድ አካባቢ ተረጋግቶ የሚኖረው በግብርና ወይም ከግብርና ውጪ በሆኑ ተግባራት ላይ ሲሰማራ መሆኑን፣ ለማፈርና ማዕድናት የመሳሰሉት የተፈጥሮ ሀብቶች በህዝብ አሰፋፈርና አኗኗር ተጽዕኖ የሚያደርጉ ሌሎች ምክንያቶች መሆናቸውን፣ በከፍተኛ ስፍራ የሚኖሩ ሰዎች የምግብ ሰብሎች በማብቀልና እንስሳት በማርባት ህይወታቸውን እንደሚመሩ፣ በአንጻሩ በዝቅተኛ ስፍራ የሚኖሩ ሰዎች በእንስሳት እርባታ እንደሚተዳደሩ፣ በምስራቅ አፍሪካ የሚኖሩ ህዝቦች አኗኗር የተመሰረተው ከብቶች በማርባት ላይ መሆኑን፣ በምስራቅ አፍሪካ የሚኖሩ ህዝቦች ለከብቶቻቸው የተሻለ ግጦሽና በቂ ውሃ ፍለጋ ከቦታ ወደ ቦታ የሚንቀሳቀሱ መሆናቸውን፣ ኮንሶዎች በደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ዞን የሚኖሩ የኩሽ ዝርያ ህዝቦች መሆናቸውን፣ የኮንሶዎች አካባቢ የሚገኘው በደቡብ ምዕራብ ኢትዮጵያ ከፍተኛ ስፍራዎች ላይ መሆኑን፣ የኮንሶ ህዝብ በርከን ስራ በጣም ታዋቂ መሆኑን፣ የኮንሶ ህዝብ የግብርና ስራን በመስኖና በርከን ግንባታ እንደሚደግፉ፣ ኮንሶዎች በርከኖቻቸው ላይ ማሽላና አለኮ የሚባል ዛፍ እንደሚያመርቱ፣ የአለኮ ዛፍ ድርቅን የሚቋቋም በመሆኑ ለረጅም ጊዜ አገልግሎት የሚሰጥና ቅጠሉ እንደ ጎመን ተቀቅሎ እንደሚበላ፣ ኮንሶዎች በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት እንደሚጠቀሙ፣ ኮንሶዎች ጥጥና ቡና ለገበያ እንደሚያመርቱ፣ ኮንሶዎች ከብቶቻቸውን በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎች እንዲጠበቁ ጥንቃቄ እንደሚያደርጉ፣ በኢትዮጵያ ከፍተኛ ስፍራዎች ሰዎች በዘላቂነት ሰፍረው የሚታየው ውሃ፣ ለማፈር ምቹ የአየር ንብረትና የዝናብ አስተማማኝነት በመኖሩ እንደሆነ፣ በኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ኑሯቸው የተመሰረተው በግብርና ላይ መሆኑን፣ በኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች የእህል አይነቶች ገብስን፣ ስንዴንና ዳጉሳን እንዲሁም ሌሎች ጥራጥሬዎችን እንደሚያመርቱ፣ የእህል ምርትና የእንስሳት እርባታን የያዘ እንዲህ አይነቱ ግብርና ቅይጥ እርሻ እንደሚባል፣ በሰሜን ኢትዮጵያ ከፍተኛ ስፍራዎች የሚኖሩ ሰዎች ህይወት የተመሰረተው በቅይጥ እርሻ ላይ መሆኑን፣ ጊሪያማዎች በመባል የሚታወቁት ጎሳዎች በኬንያ ጠረፍ አካባቢ ዝቅተኛ ስፍራዎች የሚኖሩ መሆናቸውን፣ ጊሪያማዎች በአብዛኛው የምግብ እህል በማምረት የሚኖሩ መሆናቸውን፣ ጊሪያማዎች አነስተኛ ቁጥር ያላቸው እንደ ፍየሎች፣ ከብቶችና በጎች የመሳሰሉ የቤት እንስሳትን እንደሚያረቡ፣ ጊሪያማዎች በቆሎ፣ ዘንጋዳ፣ ካሳቫ፣ ስኳር ድንች፣ ሽምብራ፣ ሐባብ፣ ዱባ፣ ማንጎ፣ ፓፓያና የመሳሰሉትን በማምረት በጎጆዎች የሚኖሩ መሆናቸውን ተመራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎችና በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩ ጊሪያማዎች የሚለዩት በምንድን ነው? በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎችና በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩ ጊሪያማዎች የሚለዩት በምንድን ነው?
ተማሪዎች መልሱን ለመመራችሁ ነገራችሁ? መልካም። በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎች በቅይጥ እርሻ ሲተዳደሩ፣ በኬንያ ጠረፍ ዝቅተኛ ስፍራዎች የሚኖሩ ጊሪያማዎች ደግሞ በከብት እርባታ የሚተዳደሩ ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛው ጥያቄ ላቀርብላችሁ። የኮንሶ ህዝቦች የሚታወቁት በምንድን ነው? የኮንሶ ህዝቦች የሚታወቁት በምንድን ነው? የኮንሶ ህዝብ በርከን ስራ በርከኖቻቸው ላይ ማሽላና አለቆ የሚባል ዛፍ በማምረት በቆሎና ብዙ አይነት የማሽላ ዝርያዎችን በመግብነት በመጠቀም ጥጥና ቡና ለገበያ በማምረት ከብቶቻቸውን በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎቻቸው እንዲጠበቁ ጥንቃቄ በማድረግ ይታወቃሉ በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ይሁኑ ተማሪዎች። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት በህዝቦች አሰፋፈርና አኗኗር ላይ ተጽኖ የሚያሳድሩ ሁኔታዎችን አስመልክቶ የተዘጋጀውን የሬዲዮ ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለምንኖርባት መሬት የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች የምንኖርባት መሬት በአህጉር የተከፋፈለች ናት። ለመሆኑ አህጉር ምንድነው? በዓለም ላይ ስንት አህጉራት አሉ? እኛ የምንኖረው የትኛው አህጉር ላይ ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ነገራችሁ? መልካም። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ ነው። በዓለም ላይ የሚገኙት አህጉራት 7 ናቸው። እኛ የምንኖረው በአፍሪካ አህጉር ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች
በዓለም ላይ 7 አህጉራት ይገኛሉ። እነርሱም አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ ናቸው። 5ቱ አህጉራት አፍሪካ፣ አውሮፓና እስያ እንዲሁም ሰሜን አሜሪካና ደቡብ አሜሪካ የተያያዙ ሲሆኑ አውስትራሊያና አንታርክቲካ ግን ብቻቸውን የሚገኙ አህጉራት ናቸው። አፍሪካ፣ አውሮፓና እስያ በጣም የተቀራረቡና የተያያዙ አህጉራት በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች ይገናኛሉ። ሰሜን አሜሪካና ደቡብ አሜሪካም እንዲሁ በየብስ የተያያዙ በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች ይገናኛሉ። አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካና ደቡብ አሜሪካ ሰዎች የሚኖሩባቸው አህጉሮች ሲሆኑ አንታርክቲካ ግን በበረዶ የተሸፈነ በመሆኑ ሰዎች አይኖሩበትም። ተማሪዎች፣ የሁሉም አህጉራት ስፋት እኩል አይደለም። አንዳንዶቹ በጣም ሰፋፊ ሲሆኑ አንዳንዶቹ ደግሞ ጠባብ ናቸው። ተማሪዎች፣ ለመሆኑ በስፋት በጣም ትልቁ አህጉር ማን እንደሆነ ታውቃላችሁ? የመጨረሻ ትንሹ አህጉር የትኛው ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር፣ የተማሪዎቹ መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምራችሁ ነገራችሁ? መልካም። ተማሪዎች፣ በስፋት በጣም ትልቁ አህጉር እስያ ነው። የመጨረሻ ትንሹ አህጉር ደግሞ አውስትራሊያ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ አህጉራትን ባላቸው የስፋት ቅደም ተከተል ከትልቁ አህጉር ጀምረን ስናስቀምጣቸው እስያ አንደኛ፣ አፍሪካ ሁለተኛ፣ ሰሜን አሜሪካ ሶስተኛ፣ ደቡብ አሜሪካ አራተኛ፣ አንታርክቲካ አምስተኛ፣ አውሮፓ ስድስተኛ እንዲሁም አውስትራሊያ ሰባተኛ ናቸው። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ መሆኑን፣ በዓለም ላይ 7 አህጉራት መኖራቸውን፣ በዓለማችን የሚገኙት አህጉራት አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ መሆናቸውን፣ 5ቱ አህጉራት ማለትም አፍሪካ፣ አውሮፓና እስያ እንዲሁም ሰሜን አሜሪካና ደቡብ አሜሪካ የተያያዙ መሆናቸውን፣ 2ቱ አህጉራት ማለትም አውስትራሊያና አንታርክቲካ ግን ብቻቸውን የሚገኙ አህጉራት መሆናቸውን፣ አፍሪካ፣ አውሮፓና እስያ በጣም የተቀራረቡና የተያያዙ አህጉራት በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች የሚገናኙ መሆናቸውን፣ የሰሜን አሜሪካና የደቡብ አሜሪካም እንዲሁ በየብስ የተያያዙ በመሆናቸው ህዝቦቻቸው በየብስና በባህር መጓጓዣዎች የሚገናኙ መሆናቸውን፣ አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካና ደቡብ አሜሪካ ሰዎች የሚኖሩባቸው አህጉሮች መሆናቸውን፣ የአንታርክቲካ አህጉር በበረዶ የተሸፈነ በመሆኑ ሰዎች የማይኖሩበት መሆኑን። ተማሪዎች፣ የሁሉም አህጉራት ስፋት እኩል አይደለም። አንዳንዶቹ በጣም ሰፋፊ ሲሆኑ አንዳንዶቹ ደግሞ በጣም ጠባብ መሆናቸውን። የሁሉም አህጉራት ስፋት
እኩል አለመሆኑን አንዳንዶቹ በጣም ሰፋፊ ሲሆኑ አንዳንዶቹ ደግሞ ጠባብ መሆናቸውን አህጉራትን ባላቸው የስፋት ቅደም ተከተል ከትልቁ አህጉር ጀምረን ስናስቀምጣቸው እስያ አንደኛ፣ አፍሪካ ሁለተኛ፣ ሰሜን አሜሪካ ሶስተኛ፣ ደቡብ አሜሪካ አራተኛ፣ አንታርክቲካ አምስተኛ፣ አውሮፓ ስድስተኛ እንዲሁም አውስትራሊያ ሰባተኛ መሆናቸውን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ አህጉር ምንድነው? አህጉር ምንድነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ? መልካም። አህጉር ኩታ ገጠም የመሬት አካላትን ያዘ ግዙፍ የመሬት ገጽ ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። በዓለማችን ስንት አህጉራት ይገኛሉ? በዓለማችን ስንት አህጉራት ይገኛሉ? ተማሪዎች መልሱን ለክፍል መምራችሁ ተናገራችሁ? ጎበዞች። በዓለማችን 7 አህጉራት ይገኛሉ በማለት ከመለሳችሁ ትክክል ናችሁ። ወደ ሶስተኛው ጥያቄ እንለፍ። በዓለማችን የሚገኙት አህጉራት ማን ማን ናቸው? በዓለማችን የሚገኙት አህጉራት ማን ማን ናቸው? ተማሪዎች የሶስተኛውን ጥያቄ መልስ ለመምራችሁ ነገራችሁ? መልካም። አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካ እና አንታርክቲካ ናቸው በማለት ከመለሳችሁ ትክክል ናችሁ። ወደ አራተኛው ጥያቄ እንለፍ። 5ቱ የተያዙ አህጉራት እነማን ናቸው? 5ቱ የተያዙ አህጉራት እነማን ናቸው? ተማሪዎች የአራተኛውን ጥያቄ መልስ ለመምራችሁ ነገራችሁ? መልካም። 5ቱ የተያዙ አህጉራት አፍሪካ፣ አውሮፓ እና እስያ እንዲሁም
ሰሜን አሜሪካና ደቡብ አሜሪካ ናቸው በማለት ከተናገራችሁ ትክክል ናችሁ። ወደ መጨረሻው ጥያቄ እንለፍ። ሰዎች የማይኖሩበት አህጉር የትኛው ነው? ሰዎች የማይኖሩበት አህጉር የትኛው ነው? ተማሪዎች የጥያቄውን መልስ ለመምራችሁ ነገራችሁ? መልካም። ሰዎች የማይኖሩበት አህጉር አንታርክቲካ ነው በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ይሁኑ ተማሪዎች። አዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ የተዘጋጀ የሚቀርብ የ6ኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድም። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው የሬዲዮ ትምህርት ዝግጅት ስለ ምን ኖርባት መሬት የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለ ውሃ አካላት ምንነትና ይዘት የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ? ተማሪዎች ውሃማ አካላት ምንድናቸው? ለምግብ ዝግጅት የምንጠቀምባቸው የውሃ አካላት የትኞቹ ናቸው? በዓለም ላይ ስንት አይነት ውሃማ አካላት ይገኛሉ? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ንገሯቸው። ባኮ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምራችሁ ነገራችሁ? መልካም። ውሃ በመሬት ገጽ ላይ በስፋት የሚገኝ የተፈጥሮ ሀብት ነው። 70% የሚሆነው የመሬት ገጽ የሚሸፍነው ውሃ ነው። ውሃ በፈሳሽነት፣ በጠጣርነትና በትነት መልክ የሚገኝ የተፈጥሮ ሀብት ነው። ለምግብ ዝግጅት የምንጠቀምባቸው የውሃ አካላት ሐይቆች፣ ወንዞች፣ ጅረቶች፣ ኩሬዎችና ምንጮች ናቸው። በዓለማችን የሚገኙ የውሃ አካላት ጨዋማና ጨዋልባ ተብለው በሁለት ይከፈላሉ በማለት ከመለሳችሁ ትክክል ናችሁ። በመሬት ገጽ ላይ የሚገኙ የውሃ አካላት የሚሸፍኑት ስፍራ በጣም የተለያየ ነው። በሚሸፍኑት ስፍራና በሚይዙት የውሃ መጠን የውሃ አካላት ውቅያኖስ፣ ባህር፣ ሐይቅ፣ ወንዞች፣ ጅረት፣ ኩሬና ምንጭ በመባል ይጠራሉ።
የውሃ አካላት በሚይዙት የጨው መጠን ጨው አልባና ጨዋማ ተብለው በሁለት ይከፈላሉ። ተማሪዎች የጨው አልባ የውሃ አካላት መገኛዎች ምንድናቸው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ነገሯቸው። ዋቆ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። ረግረጋማ ስፍራዎች፣ ኩሬዎች፣ ሃይቆች፣ ወንዞችና ጅረቶች እንዲሁም የከርሰ ምድር ውሃ የጨው አልባ የውሃ አካላት መገኛዎች ናቸው በማለት ከመለሳችሁ ትክክል ናችሁ። በአለማችን የሚገኘው የጨው አልባ የውሃ አካላት ክምችት መጠን ከአንድ በመቶ አይበልጥም። ጨው አልባ የውሃ አካላት የሚገኝበት አካባቢ ህይወት ላላቸው ነገሮች ምቹ ነው። በተቃራኒው ውቅያኖስና ባህር ከፍተኛ የጨው ክምችት ያላቸው ውሃማ አካላት ናቸው። የሃይቅ ውሃ ጨው አልባ ወይም ጨዋማ ሊሆን ይችላል። ሃይቅ በመጠኑ ትልቅና በየብስ የተከበበ የውሃ አካል ነው። ሃይቅ በስፋትና በጥልቀት ከኩሬ ይበልጣል። ሃይቆች በተራራማ አካባቢዎች በስምጥ ሸለቆችና የበረዶ ክምችት በሚታይባቸው ስፍራዎች ሊገኙ ይችላሉ። አንዳንድ ሃይቆች በወንዝ ዳርቻዎች ላይ ሊመሰረቱ ይችላሉ። በአለማችን የሚገኙ ሃይቆች በአብዛኛው ተፈጥሯዊ ሲሆኑ አንዳንድ ሃይቆች ደግሞ ሰው ሰራሽ ናቸው። ተማሪዎች በአማካኝ ከ3.5 ከመቶ የሚሆነው የባህር ወይንም የውቅያኖስ ውሃ የጨው ይዘት ይኖረዋል። በጥቅሉ በአንድ ኪሎ ግራም ወይም በአንድ ሊትር የባህር ውሃ ውስጥ 35 ግራም የሟሟ ጨው ይገኛል ማለት ነው። ይሁን እንጂ በአለም ላይ የሚገኝ የባህር ውሃ በሙሉ ተመሳሳይ የጨው መጠን አይኖረውም። ቀይ ባህር በአለም ላይ በጨዋማነት ከሚታወቁ ባህሮች አንዱ ነው። ይህም የሆነበት ምክንያት ከፍተኛ የውሃ ትነት ምጣኔ፣ አነስተኛ ጥድፍ ውርድ በመኖሩ ወደ ባህሩ የሚገቡ ወንዞች ቁጥር አነስተኛ መሆን እንዲሁም የባህር ዑደት በተወሰነ አካባቢ መወሰኑ ነው። ተማሪዎች የውሃ አካላት ምጣኔ ሀብታዊ ጠቀሜታ ምንድነው? እስኪ የምታውቁትን እጃችሁን ያወጣችሁ ለክፍል መምራችሁ ነገሯቸው። ዋቆ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። ተማሪዎች የውሃ አካላት ለመጓጓዣ፣ ለኃይል ማመንጫ፣ ለአሳ ምርት ምጣኔ ሀብታዊ ጠቀሜታ አላቸው በማለት ከመለሳችሁ ትክክል ናችሁ። ባህሮችና ሃይቆች በአንጻራዊ ሁኔታ በተወሰኑ አካባቢዎች የመጓጓዣ አገልግሎት መስጠት ይችላሉ። አንዳንድ ሃይቆች የአካባቢ መጓጓዣ አገልግሎት ይሰጣሉ፣ በቱሪስት መስህብነትም ያገለግላሉ። በአንጻሩም ውቅያኖሶች አህጉር አቋራጭ ረጅም የመጓጓዣ አገልግሎት ይሰጣሉ። ሃይቆች እምቅ የአሳ ሀብት አላቸው። ወንዞች ከከፍተኛ ስፍራ የሚነሱ በመሆናቸው ከፍተኛ ፍጥነትና ፏፏቴ አላቸው። ይህ ከፍተኛ ፍጥነትና ፏፏቴ የኮረንቲ ኃይል ለማመንጨት እንጂ ለመጓጓዣ ምቹ አይደለም። ስለዚህም ወንዞች ለኮረንቲ ኃይል ማመንጫነት ተመራጭ ናቸው። ለምሳሌ በኢትዮጵያ የሚገኙ ወንዞች ማለትም አዋሽ፣ ፊንጫ፣ ዋቢ ሸበሌ፣ ግልገል ጊቤ፣ ተከዜ፣ መልካ ዋከናና ጢስ አባይ የኤሌክትሪክ ኃይል ለማመንጨት የምንጠቀምባቸው ወንዞቻችን ናቸው። ወንዞች የመስኖ እርሻ ለማስፋፋትም በጣም ጠቃሚ ናቸው። ለምሳሌ በሀገራችን የሚገኘው የአዋሽ ወንዝ አመቱን በሙሉ ከፍተኛ የመስኖ እርሻ የሚካሄድበት የአትክልትና ፍራፍሬ ልማት፣
የሸንኮራ አገዳ ምርት ለማትና ሌሎች ምርቶች የሚከናወኑበት ወንዝ ነው። አንዳንድ ሐይቆችም የመጓጓዣ አገልግሎት ይሰጣሉ። ለምሳሌ የቪክቶሪያ ሐይቅ በምስራቅ አፍሪካ ሐይቆች አካባቢ የመጓጓዣ አገልግሎት ይሰጣል። በኢትዮጵያም የሚገኘው የጣና ሐይቅ በባህር ዳርና በጎርጎራ ከተሞች መካከል የጀልባ የመጓጓዣ አገልግሎት ይሰጣል። ሐይቆች ለጎብኚዎች በመስህብነት ያገለግላሉ። ለምሳሌ የሐዋሳ፣ ባህር ዳር፣ ወንጪ፣ ላንጋኖና ኩሪፍቲው ሐይቆች በሀገራችን የሚገኙ የጎብኚዎች መስህቦች ናቸው። ማሪዎች የለቱን ትምርት ፍሬ ሐሳብ ላስተዋውሳችሁ። ውሃ በመሬት ገጽ ላይ በስፋት የሚገኝ የተፈጥሮ ሀብት መሆኑን፣ 70% የሚሆነውን የመሬት ገጽ የሚሸፍነው ውሃ መሆኑን፣ ውሃ በፈሳሽነት በጠጣርነትና በትነት መልክ የሚገኝ የተፈጥሮ ሀብት መሆኑን፣ በአለማችን የሚገኙ የውሃ አካላት ጨዋማና ጨው አልባ ተብለው በሁለት የሚከፈሉ መሆኑን፣ ረግረጋማ ስፍራዎች ኩሬዎች፣ ሐይቆች፣ ወንዞችና ጅረቶች እንዲሁም የከርሰ ምድር ውሃ የጨው አልባ የውሃ አካላት መገኛዎች መሆናቸውን፣ በአለማችን የሚገኘው የጨው አልባ የውሃ አካላት ክምችት መጠን ከ100% እንደማይበልጥ፣ ውቅያኖስና ባህር ከፍተኛ የጨው ክምችት ያላቸው ውሃማ አካላት መሆናቸውን፣ የሐይቅ ውሃ ጨው አልባ ወይም ጨዋማ ሊሆን እንደሚችል፣ ሐይቅ በመጠኑ ትልቅና በየብስ የተከበበ የውሃ አካል መሆኑን፣ በአማካኝ 3.5% የሚሆነው የባህር ወይንም የውቅያኖስ ውሃ የጨው ይዘት እንደሚኖረው፣ በዓለም ላይ የሚገኝ የባህር ውሃ በሙሉ ተመሳሳይ የጨው መጠን እንደማይኖረው፣ የውሃ አካላት ለመጓጓዣ፣ ለኃይል ማመንጫ፣ ለአሳ ምርት ምጣኔ ሀብታዊ ጠቀሜታ እንዳላቸው፣ በኢትዮጵያ የሚገኙት ወንዞች ማለትም አዋሽ፣ ፊንጫ፣ ዋቢ ሸበሌ፣ ግልገል ግቤ፣ ተከዜ፣ መልካ ዋከናና ጢስ አባይ የኤሌክትሪክ ኃይል ለማመንጨት የምንጠቀምባቸው ወንዞቻችን መሆናቸውን ተመራጭዋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ መልሱን ለክፍል መምራችሁ ተናገሩ። የመጀመሪያው ጥያቄ የውሃ አካላት በሁለት የሚከፈሉት ምንን መሰረት በማድረግ ነው? የውሃ አካላት በሁለት የሚከፈሉት ምንን መሰረት በማድረግ ነው? የውሃ አካላት በሁለት የሚከፈሉት በሚይዙት የጨው መጠን ነው። ስለዚህም የውሃ አካላት ጨው አልባና ጨዋማ ተብለው ይከፈላሉ በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቀርብላችሁ። በኢትዮጵያ የኤሌክትሪክ ኃይል ለማመንጨት የምንጠቀምባቸው ወንዞቻችን የትኞቹ ናቸው? በኢትዮጵያ የኤሌክትሪክ ኃይል ለማመንጨት የምንጠቀምባቸው ወንዞቻችን የትኞቹ ናቸው? ማሪዎች መልሱን ለመምራችሁ ነገራችሁ። መልካም። በኢትዮጵያ የሚገኙት ወንዞች ማለትም
አዋሽ ፊንጫ ዋቢ ሸበሌ ግልገል ግቤ ተከዜ መልካ ዋከናና ጢስ አባይ የኤሌክትሪክ ኃይል ለማመንጨት የምንጠቀምባቸው ወንዞቻችን ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ የመጨረሻውን ጥያቄ ላቀርብላችሁ። በሀገራችን አመቱን በሙሉ ከፍተኛ የመስኖ እርሻ አገልግሎት የሚሰጠው የትኛው ወንዝ ነው? በሀገራችን አመቱን በሙሉ ከፍተኛ የመስኖ እርሻ አገልግሎት የሚሰጠው የትኛው ወንዝ ነው? ተማሪዎች መልሱን ለክፍል መምራችሁ ነገራችሁ አይደል? ጎበዞች። በሀገራችን አመቱን በሙሉ ከፍተኛ የመስኖ እርሻ አገልግሎት የሚሰጠው የአዋሽ ወንዝ ነው በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ተጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደና ይሁኑ መምህር፣ ደና ይሁኑ ተማሪዎች።